ችግር የለ ሶማሌ አቤቱ ይቀበላል ማለት ነው። ከግሪክ ስለመጣ ጥንቆላ ነው ማለት ነው። የጣዖት ስም ነዋ። በቃ የረከሰ የጣዖት። እኛ እኮ አሁን ችግር የሆነብን ቢኒ አማርኛም አንችልም፣ እንግሊዝኛም አንችልም፣ ግዕዝም አንችልም፣ ግሪከኛም አልተግባባንም። የኢትዮጵያ አብያተ ክርስቲያናት ግዕዝን አንቀው ሊገሉ ኦርቶዶክስ የሚለው ቃሉ የግሪክ ነው። የግሪክ እኮ የጥንቆላ ነው እንዴ! ሐዲስ ነው የተጻፈው በግሪክ ቋንቋ አይደል? አምስት አይነት እምነት ነው፦ ቅባት፣ ጸጋ፣ ቤተ ጣማ፣ ተዋህዶ፣ ካራ። የትኛው ነው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። እግዚአብሔር ስሙ የተመሰገነ። ክርስቶስ ትይዋለሽ የሚል ሲጀመር በትንቢት መጽሐፍ ላይ የለም። በዘመኑም መድኃኔዓለም በኖረበት ዘመን ሁሉ አልተጠራም። ክርስቶስ ተብሎ የተጠራበት የለም። እጅግ በጣም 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 ድፍረት የተሞላ ክርስቶስ ስም እኮ አለ። እነዚህ መጽሐፍት ላይ እንዴት አድርጋችሁ ጸልያላችሁ? በረዙት እያንሽ እኮ ነው አይደል? እኮ ያልተባለላችሁ ክርስቶስ በሌላው ወልድ ዋህድ መድኃኔዓለም እያለ እንጸልየዋለን። በእንግሊዝኛው ካልተግባባን፣ ኬሚስትሪ ያለው ካልተግባባን፣ አማርኛው ላይ ካልተግባባን በምን እንግባባው? እሺ፣ ስለዚህ ክርስቶስ የሚለውን ስያሜ አንወደውም። ኦርቶ ማለት ትክክለኛ ቀጥተኛ ማለት ነው። ዶክስ ማለት አመለካከት ማለት ነው። አስተያየት እምነት ማለት ነው። በኬሚስትሪ ትምህርት ራሱ ኦርቶ አለ አይደል? ተዋህዶ። ኦርቶዶክስ የሚለውን ቃል አንቀበልም። የጀማነሽ የጅልነት ጥግ እዚህ ጋር ያለው ተዋህዶ ብቻ ነው ሃይማኖታችን እያላችሁ ነው። ከዚህ ውጭ ማለት ነው፣ አሁን ካለችው ቤተክርስቲያን ውጭ ሌላ ተዋህዶ የሚባል ሃይማኖት አላለ? ኧረ ካቶሊክ ራሱ ትስቅበሻለች። እንዲህ ስትይ ራሱ ኦርቶዶክስ የሚለውን ነገር መቀል የሚለው እኮ የባለስልጣን እንትን እንዳለ ጳጳሳት በአንድ ሌሊት ቢያልቁ አያምጣብን። ወይ ከግብፅ እናመጣለን፣ ወይ ከሶሪያ፣ ወይ ከአርመን፣ ወይ ከህንድ። ለምን የምታመልኪው ተንበርክከሽ አምላክ የምትዩ አይሁዳዊ መሆኑን ትግጃለሽ። እና ፕሮቴስታንቶች ምንድን ያዩት? ከፍታ የሚለውን ብቻ ያዩትና በአማይነህ ኢየሱስ በአማይነህ በአማ ማለት እኮ ጣዖት የጣዖት መስዋዕት የሚሰዋበት ከፍታ ማለት ነው እንጂ ትልቅ። እነሱ የሚያውቁት ከፍታ የሚለውን ቃል በቁሙ ነው ያዩት። እነሱ አለማወቅ። እሁድን ማክበር፣ እሁድን ሰንበት ብሎ ማክበር ከየት መጣ ነው መጠየቅ ያለብን። ሰንበትን ፋሲካን ስናከብር ይላል እንደ አይሁድ ሰንበት ቅዳሜን እንዳታከብሩ እሁድን አክብሩ ነው የሚለው። የነ ጀማነሽ የመጽሐፍ ቅዱስ አፈታት ከኦርቶዶክሳዊት ቤተክርስቲያን ጋር አንጻር እነሱ ተሐድሷውያንን ኦርቶዶክስ አይደለንም ነው የሚሉት። ኦርቶዶክስ ተሐድሶ አይደለንም ነው የሚሉት እና መጽሐፍ ቅዱስ ግን ይዘናል ብለዋል። እና ከዛ አንጻር ምን ትላለህ? ምክንያቱም በዛ ቦታ ላይ ራሱ አይሁድ የሚለውን ሀሳብ አንስተው አይሁድ ማለት እንትና አዳም ራሱ አይሁድ ነው የሚል ነገርም አንስተዋል እና እነዚህ ሰዎችስ ኦርቶዶክስን ይወክላሉ? እና ያለህን እስኪ ሀሳብ እንስማህ ለተወሰነ ሰዓት። እግዚአብሔር ያክብርልን። እንግዲህ በብዙ ቀኑን እንደምትለፋ ቃለው፣ ምሽቱን ደግሞ ለእግዚአብሔር እውነት እንደዚህ እየተጋ ስላለ እንግዲህ ቤተክርስቲያን አምላክ ውለታን ይክፈል። ከልብ ነው የምናከብረ። እግዚአብሔር ያክብርልን። ሁለት ነጥቦችን ብቻ ለዛሬ ላንሳ። በተረፈ ግን ዝርዝር ጉዳዩን ሁለቱንም ክፍል ቪዲዮ ስላየ ነው ለሱ ደግሞ በጽሁፍ አድርገን በቪዲዮ እያደረግን ኢቭን በፌስቡክ ደግሞ ላመለጣችሁ ሰዎች በጽሁፍ መልክ እናደርግና እንማማርበታለን። እና በጣም በዝርዝር ማለት ነው። ያው አሳ ጎርጓሪ ዘንዶ ያወጣል ይባላል። እንዳው ብዙ ነገር እንዲጎለጎል ያደርጉታል። እና በጣም ጥሩ ነው። እንደውም የመጀመሪያው እኛ ተዋህዶ እንጂ ኦርቶዶክስ አይደለንም ምትለው አቃል መጀመሪያ ቃል እች ናት። ሁለተኛ ኦርቶዶክስ በአምስት ይከፈላል። ቅባት አለ፣ ጸጋ አለ፣ ቤተ ጣዕም አለ፣ ተዋህዶ አለ፣ ካራ አለ። ምን ማለት ነው? ይህ ማለት ሲጀመር እነዚህ ኦርቶዶክስ ክፍል ከየት የመጣው? ኦርቶዶክስ ተዋህዶ ነው ያለችው። ሁለተኞቹ ኦርቶዶክስ መለካያን ናቸው። እነሱም የሩሲያ፣ የሩማንያ፣ የኑጎዝላቪያ የእነዚህ ናቸው። መለካውያን ነው የሚባሉት። አንድ አካል ሁለት ባህሪ የሚሉት በር። በተረፈ ኦርቶዶክስ ተብሎ ሌላ ክፍፍል የለም። ቅባቶች አሉ፣ የተወገዙ ናቸው። ኦርቶዶክስ የሚል ስም ያዘው የተወገዙ ናቸው። እና በአምስት ይከፈላል። አንቺ የትኛው ነሽ ብላ በነገራችን ላይ ጋዜጠኛውን በጣም ማድነቅ ፈልጋል። የምትገርም ሞጋች ናት ጋዜጠኛ የጠየቀች ጥያቄ። በእውነት ማድረግ አለብን። እንደውም በጣም የሰንበት ተማሪ ትመስለኛለች። አይ ቲንክ
اندوم ايهن ما تملسون بي ياسبكوچن تيجو تملسالچ مسرت اساساتوچن استي نتقاس مجمر ينساچو اورتودوكس يميلون كاتوليك نو يجمرچو انيا تواحدون بتام بي ايه بنغراچن لتقسم مناسدو ارلم هي يا اورتودوكسنا تواحدو يميلس يا مش ميتتطو اورتودوكس يميلو قالو يا غريك نو يا غريك كو يتنقولا نو دي حادث غير يصفو بغريك كونقارل حادث غير يصفو غدالكو بغريك كونقار اند يا ماريوس انجيلال ببرايت ሁለት የማርቆስ ወንጌል አለ በአራማይ ቋንቋ አጠቃላይ የሐዲስ ኪዳን መጻሕፍት አብዛኞቹ ጻፉት በግሪክ ቋንቋ ኢቭን በእኛው መንደቀመው ክራይላይሶን ላለ ክራይላይሶን የአማርኛ ቋንቋ ነው ግዕዝ ነው አይደለም የግሪክ ቋንቋ ነው ክራይላይሶን ክራይላይሶን ማለት አብይቱ ይቀበላል ማለት የግሪክ ስለመጣ ጥንቆላ ነው ማለት ነው ዮሐንስ አፈወርቅ ያለሽ ከናችን አባት ምን እየተማረው ራሮቲክ ትምህርት ተምሯል አብዛኞቹ ዮሐንስ አፈወርቅ አሁን እጃችን ላይ ያሉ እዚ PDFዎቹ የተረጎማቸው ድርሳናት ሆሚሊዎች ኮሚኒቲሪዎች ድረገጽ ላይ አሉ። እንደውም በግሪክ ቋንቋ የተጻፈባቸው ወደ እንግሊዝኛ ያልተረጎሙት ይበዛሉ። እነዛው ሁሉ ጥንቆላ ናቸው። ዮሐንስ አፈወርቅ ሲያስተምሩ ካቶሊክ ይከለች ነው። ካቶሊክ አልተፈጠረች። ሲጀመር ኦርቶዶክስ የሚል ስም የመቼ ተሰጠው? በ325 ዓመተ ምህረት አሪዮስ ሲወገዝ አሪዮስ ወልደ ፍጡር ማለት ስህተት ነው ለሱ ክብር ይግባውና ክርስቶስ ፈጣሪ ነው ስለዚህ እውነተኛዋ ክርስቶስ ፈጣሪ ነው ብላ መታመን እምነት እቺ ናት ኦርቶዶክስ አሏት ተዋህዶ ምሎ ገና አልተሰየመም ይዛት አንባለም ሳይሆን ስያሜ አልተሰጠም ነበር ስያሜ የተሰጠው በኤፌሶን ጉባኤ ነው በማን ንስጥሮስ ምንፍቅና ስቶ ሁለት አካ ሁለት ባህሪ ሲል አይ ከሁለት አካ ለአንድ አካ ከሁለት ባህሪ አንድ ባህሪ ክርስቶስ አንድ አካ ለአንድ ባህሪ ነው ተዋህዶ ነው ሄኖሲስ አሉት ሄኖሲስ ሳይሆን ይባለው በስነ መለኮት ቋንቋ ሄኖሲስ ሁለት አካላት አንዱ አንዱን ሳያጠፋው ሳይመጣው ሳይውጠው በተዋህዶ አንድ የሚሆኑበት ስርዓት ተዋህዶ ይባላል ስለዚህ ተዋህዶ የሚለው ቃል በኤፌሶን ጉባኤ ተቀናው ነው ልብ በሉ በ431 ኦርቶዶክስ የሚለው ግን መቼ ነው በ321 የትኛው ይቀርማል ታዲያ በ325 የትኛው ይቀርማል 325 የጀማነሽ የጅልነት ጠግ እዚህ ጋር ያለው ይሄ ሁሉ ኦርቶዶክስም ሲባል ተዋህዶም ሲባል ካቶሊክ ምን አልተመሰረተ ካቶሊክ የመጣችው በኬልቄዶን ጉባኤ የኤፌሶን ጉባኤ ካለፈ በኋላ ኦርቶዶክስ የሚለው የኒቂያ ጉባኤ አልፎ ከዛይ ቁስጥንጥንያ ጉባኤ መንፈስ ቅዱስ ፍጡር ነው ያለው ለወጡ ስባት መቄዶንያስ የሚባል ተወግዞ በኤፌሶን ጉባኤ ንስጥሮስ ሁለት አካ ሁለት ባህሪ የሚሉ ተወግዞ ተዋህዶ ከተባለች ማለት ኦርቶዶክስ በኒቂያ ተዋህዶ በኤፌሶን አንድ ላይ ኦርቶዶክስ ተዋህዶ የለችም እኮ የጀማነሽ መታወራ ካቶሊክ ማለት እኮ የለም ከዚህ በኋላ ነው በኬልቄዶን ጉባኤ እነ ሊዮን ተከታዮቹ መጣ ሮም የሁሉም አባሳት መቀመጫ መሆን አለበት አለች ኦርቶዶክስ ተዋህዶ ካለቀ በኋላ የዚህን ጊዜ ካቶሊክ ባለ እምነት አልነበረም ባለ ይሄ እኮ ሂስትሪ ነው በነገራችን ላይ ዶግማ እኮ አይደለም ቢኒ እኔ እኮ ግርመኛል ወይ ግራ ይገባኛል ይሄ እኮ ሂስትሪ ነው እኮ በጣም በቃ ሲሪ ነገር እኮ ምን አወራለን ነው እንዴ ብታወራ እኮ አኛ ኦርቶዶክስ ነን ተዋህዶ አንቀበልም ብትኖር ቢያንስ አኛ እኮ ኦርቶዶክስ ይቀድማል የሚለው ሲያሚ አስተጣጥ እኮ አስተጣጥ ሲያሚ ኦርቶዶክስ ያሉበት እኮ ይሄ ነው ትክክለኛው መልከታ ኦርቶና ዶክስ ከሚል ግሪክ ቃል የመጣ ነው ኦርቶ ማለት ትክክለኛ ቀጥተኛ ማለት ነው ዶክስ ማለት አመለካከት ማለት ነው አስተያየት እምነት ማለት ነው በኬሚስትሪ ትምህርት ራሱ ኦርቶ አለ አይደል 9ኛ ክፍል 10ኛ ክፍል ኬሚስትሪ ስንማር ምን እንደሚለው ኦርቶ ኤሌክትሮን ሲባል ሰማችሁ ትክክለኛው የኤሌክትሮን አቀማመጥ ማለት ነው ኬሚስትሪ ላይ አለ አይደል ኦርቶ ማለት የሚለው ቃል እንዴት ነው ኮቢኒ ግራ ይገባል እኮ በግስ አካል ተግባባን በእንግሊዝኛው ካል ተግባባን ኬሚስትሪ ያለው ካል ተግባባን አማርኛው ላይ ካል ተግባባን በምን እንደምንገባው እሺ ይሄ እኮ የዓለም ታሪክ ላይ የተቀመጠ እኮ ነው ለመጀመሪያ ጊዜ ኦርቶዶክስ የሚሉት መቼ ተሰጠው ብለ ብታየው ያሳያል ይሄ እኮ የቤተክርስቲያን ታሪክ ላይ ያለ እኮ ነው ቸርች ሂስትሪ እኮ ያለ ነው ካቶሊክ የለችም እዚህ ውስጥ በኬልቄዶን ጉባኤ ካል ተቀበላችሁ ብላ ኃይል ስትጠቀም ሊዮንን ልካ
ተከታዮቻቸውን ልከው የንስጥሮስን ትምርት ሁለት አካሎት ባሉ ተቀበሉ ብላ ዲዮስቆሮስን የመሰለ እስክንድሪያው የግብጽ ፓትርያርክ የነበረው ጥርሱን አስነቀላ ጺሙን አስነጨታ አሰደዋለች ነብርክሪያ ነብርቂያ ይዚን ግዜን ጉባኤውን አንቀበልም ጉባኤ ክልቄዶን ማን ነው ጉባኤ ክልቄዶን ጉባኤ ከለባት ያሉት የውሾች ጉባኤ ነው ከለባት ማለት በግዝ ውሾች ማለት ነው ከልብ ውሻ ነው ጉባኤ ከለባት የውሾች ጉባኤ ጉባኤ አብዳን የሰነፎች የእብዶች ጉባኤ ነው አንቀበልም ያሉት መንግስት እዚህ ጋር አይመለከትም የሮም መንግስት አንተ ፖለቲካ ነው እኛ የሃይማኖት ነው 318 ሊቃውንት ተገኝተው በኤፌሶን ጉባኤ አሪዮስን አውግዘዋል። ይዘን ግዜ ካቶሊክ ፕሮቴስታንት የሚባል ነገር የለም አልተፈጠረችም ፕሮቴስታንት የለም ካቶሊክ የሚባል ሲጀመር ፕሮቴስታንት ኮትሮሳለም የሚወጣው ከካቶሊክ ነው። የለም ይዘን ግዜ አብረው እነዚህ የሌሊዮን ሁሉ በሙሉ አብረው አሪዮስን አውግዘዋል 318 ሊቃውንት ሰለስቱ መጥንላቸው ኒካን ክሪዲሶለም የሚያወሩ ከቁ እንግሪያስቦ 325 ላይ አሪዮስ ከተወገዘ በኋላ ኦጎርጎን እንትን ኦርቶዶክስ ተብላ ከዛው በኋላ እኮ ተከስለዋል እኮ የቁስጥንጥንያ ጉባኤ ቁስጥንጥንያ ማለት አሁን ኢስታንቡል የምትባለው ከዛው በኋላ እኮ ኤፌሶን አለ ታናሽ እስያ ቱርክ ውስጥ ያለች ናት ከዚህ በኋላ እኮ ነው በኬልቄዶን ጉባኤ ኬልቄዶን ጉባኤ ካልተቀበላችሁ ብላ ካቶሊክ ራስዎን ቸለ ተከተለ ወጣችሁ ካቶሊክ ያመጣችሁባችሁ ኦርቶዶክስ ምን ውስጥ አረ የነ ጀማልሽ ክስኬት መጣ አረ ካቶሊክ ራሱ ተስቀበሽ ያለች እንዲስጥ ይራሱ አረ ሼም ነው ታሪክን አጣበላሽ ነው የምትልሽ ታሪክን መሰረት አድርጎ ሰው ያወራ እንኳን ምን አለበት የመጀመሪያውና ትልቁ ጥፋት ሲጋን ያለው ይሄ ማለት በነገራችን ላይ አሁን ይሄን መልስ መልሰው ቢኒ ውርድ ብለን ነው ሰው እንዳይሰናከል ብለን እንደው ለማጽናት ያክል ነው እንጂ ውርድ ብለን ነው እናወራ ያለን በጣም ነው እጅግ የሚያሳፍረው በጣም ይሄ አንድ መሰረታዊ ችግሮች ነው አንዱ መሰረታዊ ችግር ይሄ ነው ስለዚህ ኦርቶዶክስ አይደለንም ግሪክ ነው ያመጣችው የግሪክ ቃል ነው በሁለት ባህሪ ሚሉ ቃል በጭራሽ አዎ ከዛው ሆነ ነገራችን ላይ ተገንጥሉትን በግሪክ ጉባኤ ከለባት ከተባለ በኋላ መለካውያን ይባላሉ መለካዊ ማለት ቢኒ የንጉስ ዛስ ተቀባይ ንጉስን ፈርታችሁ አንድ አካ ሁለት ባህሪ ምትሉ መለካውያን ናችሁ እኛ ግን ተዋህዶነን ሊዮናት አስተላለፋ ተዛዝ ከዛሱን ፈርተው አንድ አካውንት ባህሪ ማለት ጀመሩ እስከዚህ ድረስ ግን እምነት ልዩነት የለም እስከ ኤፌሶን ጉባኤ ዓለም አቀፍ ጉባኤ ነው ለዛ ነው ቤተክርስቲያን ኦርቶዶክስ ተዋሕዶ ኦሪየንታል ቤተክርስቲያናት ሶስቱን ዓለም አቀፍ ጉባኤ ይቀበላሉ የኒቂያ አሪዮስ የተወገዘበት የቁስጥንጥንያ መቅዶኒዮስ የተወገዘበት እንግዲህ አሪዮስ የተወገዘው ወልድ ክርስቶስን ፍጡር ብሎ ነው ሎቱ ስባት ፈጣሪ ሆኖ ሳለ የቁስጥንጥንያ ጉባኤ ኢስታንቡል ናት የቁስጥንጥንያ የመጀመሪያ ስሙ አሁን ኢስታንቡል የምትባል ናት በቁስጥንጥንያ ደግሞ መቅዶኒዮስ የተወገዘ መቅዶኒዮስ መንፈስ ቅዱስ ፍጡር ያለበት ሎቱ ስባት መንፈስ ቅዱስ ፈጣሪ ነው የኤፌሶን ጉባኤ ሁለት አካ ሁለት ባህሪ ያለበት የተወገዘበት የንስጥሮስ ይሄ ነው በቃ አለቀ ከዛ ከኒቂያ ጉባኤ ኦርቶዶክስ ከኤፌሶን ጉባኤ ተዋህዶ መጣራችም ሆነ ኦርቶዶክስ ተዋህዶ አለቀ ምን አጠፋ ታዲያ ምንድነው ችግራችን ታዲያ ከግብጽ ለምንድነው ፓፓስ የሚመጣው እና ከየት እናምጣ የግብጽ የመጀመሪያ ካሳ ሁለቱ ሐዋርያት ግብጽ ላይ ፓታሊኩ ነው የተሾመው ማርቆስ ነው ከሰባ ሁለቱ አርድት የሆነው ማርቆስ ነው የተሾመው ጵጵስና ክህነት ደግሞ ሐዋርያ መሆን አለበት ክርስቶስ እፍ ብሎ በምድር ያሰራቸው ሰማይ ታሰረ ይሆናል በምድር ይፈታቸው ሰማይ ይፈታ ይሆናል ብሎ ስልጣን ክህነት ተሰጣቸው ለሐዋርያት ያ ስልጣን እስከ ዛሬ ድረስ አለ ከቱም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ይላል ስለዚህ በአንዱ ሐዋርያ ላይ ያደረው ወደ አንዱ ተከታዩ ከላውያን ሐዋርያት አፖስቶሊክ ፋዘርስ እየተከተለ ይደረሰ ዛሬ እኛ ያለን ድቁና ከጴጥሮስ የመጣች ናት ከማርቆስ የተገኘች ናት ከግብጽ ማውታል ምን ድቁ ክራቱ ታዲያኛ በብሉይ ኪዳን ዘመን እኮ እግዚአብሔርና መልክ ነበረ ግብጽ እኮ ከአምልኮ ተጣውት ነው ወደ አምልኮ ተግዛሬ መጣችሁ እኛ እኮ ኢትዮጵያን በህገ ልቦና ቢሉ በህገ ኦሪት ቢሉ በህገ ወንጌል ቢሉ መጽሐፍ ቅዱስ ምናቀነን እግዚአብሔር ምናመልክነን ብለን በራሳችን ጳጳስ ሾመን ዓለም ተባያችን ራሱ አያስመሰግን እኛንም ጳጳስ ብለን ዓለም እኮ ራሳችን ራሱ አያስመሰግን እንዴ ከግብጽ ጳጳስ መምጣት እጅ መስጠት እጅ መንሻ ማቅረባችን በራሱ ምን ችግር አለ አንቺ እኮ የመጣሽው ትላንትና ነው አላቀሽም እንዴ አላልንም ክህነት ነው ሐዋርያዊ ውርርስ ነው የነሳዊሮ ሹመት እኮ ዋጋ ያስከፈለው እኮ ለዚህ ነው
በነገራችን ላይ ቢኒ ምን ተከስቷል መሰለ እዚ የህንድ ኦርቶዶክስ ቤተክርስቲያን ላይ ህንድ ኦርቶዶክስ ቤተክርስቲያን በአንድ ወቅት በእንግሊዝ ቅኝ ግዛት ያለች ካቶሊኮች እንዳለ በአንድ ሌሊት የህንድ ኦርቶዶክስ ቤተክርስቲያን እንዳለ ጳጳሳት ገደሉባቸው በአንድ ሌሊት የማርቶማ ቸርች ትባላለች በጣም ትልቅ ካቴድራል ነው ሐዋርያ ቶማስ ነው ሀገረ ስብከቱ ዘይ ነበረው እና ማላንካራ ኦርቶዶክስ ትባላለች ለክኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምንለው የህንድ ኦርቶዶክስ ቤተክርስቲያን የማላንካራ ኦርቶዶክስ ትባላለች ለከይን ያረገችው ካቶሊክ ለምንድን ነው የህንድ ኦርቶዶክስ ቤተክርስቲያን ከኦሪንታል አብያተ ክርስቲያናት ተገንጥላ ወጣ ካቶሊካዊት እንድትሆን በአንድ ሌሊት በግብጽ ውስጥ የሚገኙ ጳጳሳት በሙሉ ገደለችባቸው ጧ ሲነሱ የህንድ ኦርቶዶክሶች ጳጳሳቶች እንደል ሞተዋል ምን አለች መሰለ ካቶሊክ በቃ እንግዲህ ሞቱባቸው አለ ጳጳሳት በአንድ ይሞቷል ምንድነው የገደላቸው ባካቸው በቃ እንደዚህ ከመትሆኑ ከዚህ ከሮም ከጣሊያን ለምን አናመጣላችሁም ጳጳሳት በጭራሽ አናረገው የሐዋርያቱ ፊት ነው ሐዋርያው ቶማስ የሰበካት ኦርቶዶክስ የተዋህዶ እምነት ናት ስለዚህ ምን እናመጣው ሐዋርያ ውርርስ ከተጠበቁ ወይ ከኢትዮጵያ ወይ ከግብጽ ወይ ከሶሪያ ወይ ከአርመን ከለከሏቸው ከዛ ሄዳ ከሶሪያ መጣ አሁን መታያት መነገራችን ላይ የህንድ ኦርቶዶክስ ቤተክርስቲያን ፓታሊክ ያመጣችው ከሶሪያ ነው አርግብን እንጂኛ ሀገር አምጣው እንጂ እንዳለ ጳጳሳት በአንድ ሌሊት ቢያልቁ አምጣብን ወይ ከግብጽ እናመጣለን ወይ ከሶሪያ ወይ ከአርመን ወይ ከህንድ እናመጣ እንጂ ችግር የለውም ከሆነ መንኩሲ አንዱ መንኩሲ ጳጳስ አርጎ አይባልም ይሄን ታቃላችሁ ግን አፖስቶሊክ ሲሽን ነው ሐዋርያዊ ውርርስ ነው በእጅ ብልጫ አይሆንም በቃ ገሌ ቄስ በቃ እሱ ጎበዝ ነው የበቁ አባት ናቸው እሳቸው ነው የሚባል ነገር የለም አምጣው እንጂ ከመጣ ይሄ ነው የሚከተለው እመጀማነሽ ግን ይሄን ያቁታል ህንድ ኮገጥመውታል ይሄ ችግር ግን ከሮም አላመጣች ግን ከመነኩሴዎቹ አንዱ ጳጳስ ይሆን አላለች እገሌ ፓታሊክ ሆነ አላለች በእጅ ብልጫ አልመረጠች ጥጥስና በዛ ስለማይሆን ለዛ ነው የነሳዊሮስን የተቃወሙ በሰይፉ ቢያርቁ በአንድ ሌሊት አይቻልም አረጋ ያባት ናቸው መንኩሴ ጳጳስ ይሆን አላለ በእጅ ብልጫ ይሆንማ ስለዚህ የመጀመሪያ ስተቷ ኦርቶዶክስ የሚለው ከኋላ የመጣ የመጀመሪያ ስም ተዋህዶ ሆኖ ማቀረቧ እውነት ዓለም አቀፍ ጉባኤ ራሱ ዓለም አወቁ ከዛ በኋላ ነው ካቶሊክ በኬልቅዶን ጉባኤ ተለይታ ይወጣችሁ ከዛ ማርቲን ሉተር ኬት ወጣ ግልጽ ነው ከካቶሊክ ስለዚህ ካቶሊክ ናት ያመጣችው ኦርቶዶክስ ስህተት እውቀትን የሚጎለው አነጋገር ይሄ መጀመሪያው ጥፋት ይሄንን በጽሑፍ አድርገን ከማስረጃ ጋር እናወራለን ገብታ ቢሆን ኑሮ ዛሬ ጀማነሽ እንደጠራሃት በጣም ጥሩ ነበር ቪዲዮን ከፍተን ያንኗን እናያት ነበር በትገባሩ በጣም ጥሩ ነበር ነደረክላ ጥሪ ብትገኝ ኖሮ እጅ ጋይቄ ነበር መጠየቃት አንዴ ነው ሌላው በጣም የተነሳው መሰረታዊ ጥያቄ የመጽሐፍ ቅዱስ አፈታት ስለ እጅግ በጣም አሳፋሪ ሆነ ራስ በጣም የሚገርመው የትንቢት ኢሳይያስ የተረጎመበት መንገድ ጥቅሱ እንደዛ ለሚያወሩ የኛ እኮ አንድምታ አለ እኮ ትርጓሜ እኮ እኛ ጋር አለ አንድምታው እኮ እንደዛ ለሚያወሩ እነሱ ለካ ጥቅስን እየወሰዱ ለገዛ ፈቃዳቸው የመተርጉም አባዜ የትልቅ ቀጣ መሰረታዊ ችግር ነው አንድ ይሄ ኦርቶዶክስና ተዋህዶ ሚሎ ብቻ አይደለም ሰንበትንም ጭምር ያነሳችሁ ሰንበትም ጭምር የተነሳው ስተት ነው ሰንበተ ክርስቲያን ላይ ያነሳችሁ ትልቁ ስተት የመጀመሪያው ከሰንበት የአይሁድናት ትክክለኛው ነገር አይሁዳዊ ነው ክርስቶስ ራሱ አይሁዳዊ ነው አይሁዳዊ ማለት ታማኝ ማለት በነገራችን ላይ በዚህ ስያሜ ከመጣን እንምጣ ከተባለ በትርጉም ደረጃ አይሁዳዊ ማለት እኮ የታመነ ማለት እውነትም ታማኝ ማለት ነው በነገራችን ላይ ቢኒ አሪዮስ ማለት እኮ ጻሃይ ማለት ነው ግን ብዙ አቡነ አሪዮስ የሚባል አባት አለ የለም እኮ በስም ትርጉም ካየነ አሪዮስ መጥፎ ስም አይደለም ብዙ አቡነ አሪዮስ የሚባል ግን የለም እሺ እንቀጥል በስም ደረጃ ይሁዳ ማለት ምን ማለት ነው ታማኝ አገልጋይ ማለት ነው ይሁዳ ታማኝ ነው ጌታን አሳልፎ የሰጠው ይሁዳ ታማኝ ነው ግን ብዙ አቡነ ይሁዳ የሚባል አባት አለ እሺ ይሁዳ ብሎ የሚጠራት አናገለስተው ጳጳስ ጋር ማትሄዱ ይሁዳ የሚባል ሰው አለኛ ውስጥ ታማኝ አገልጋይ ማለት እኮ እንቀጥል ፕሮቴስታንቶች ብዙ ጊዜ የሚጠቀሙት ቢኒ ከኔ ብለጥ የምታውቀው ይመስለኛል ባማ የሚለው
በአማይነ ኢየሱስ ምናብር በአማ ማለት እኮ ከፍታ ማለት ነው። ያ ከፍታ ምን ተቃላችሁ? ጣዖት አምላኪዎች ለጣዖት የሚሰውበት ከፍታ ማለት ነው። የኪዳን ወልድ ክፍለ መዝገበ ቃል ስትመለከቱ ቢኒ ለርኩስ እንጂ ለቅዱስ አይሰጥም ይላል። እና ፕሮቴስታንቶች ምን እንደያዩት ከፍታ የሚለውን ብቻ ያዩትና በአማይነ ኢየሱስ በአማይነ በአማ ማለት እኮ ጣዖት የሚከፈል የጣዖት መስዋዕት የሚሰውበት ከፍታ ማለት ነው። እንጂ ትልቅ እነሱ የሚያውቁት ከፍታ የሚለውን ቃል በቁሙ ነው ያዩት እነሱ። አለማወቅ በነሱ ቤት እኮ በአማ የሚለው ቃል አረ ከፍታ ይላል። መጽሐፍ ቅዱስ አይተመለከተው በአማ የሚለው ኮረብታ ነው፣ ከፍ ያለ ከፍታ ከፍ ኮረብታ ነው። ያ ከፍታ ጣዖት የሚሰዋበት እንደውም መዝገበ ቃል ስትመለከቱት ያን ወልድ ክፍሌ ላይ ለርኩስ እንጂ ለቅዱስ አይሰጥም ይላል። አይታለ ግን ምን አክል እውቀት እንደሚጎድል አንድ ሰው አስያየም ስያሜ ግን በአማ ስለሚባል አሁን ሁሉ አይተም በአማ ቁርስ ቤት የሚባላል አይጀምራል። በአማ ምግብ ቤት ነው ሰው ያብሱ ለማለት የፈለግነው እኛ ከፍታ ነው ምናምን ልክ አሁን ጀለሴ እንደምንለው ማለት እዚህ ገድል አዳም አለ የእንግሊዝ አዎ እንግሊዝኛ እውነት መዝገበ ቃል እንኳን አያውም እኮ መጽሐፍ ቅዱስ ለብታየው በአማ ለቅዱስ አይሰጥም የለም እንደዛ የሚል ጣዖት ኮረብታ የሚሰውበት ቦታ ይላል እኮ ይነግራል እኮ ራሱ። እነሱ ያዩት ለካ ከፍታ የምትለውን ቃል ነው ያውቃል። የምን ከፍታ እንደሆነ አያውቁ። እግዚአብሔር አይለን ልቦናችን ያብራልን። በእውነት እዚህ ገድለ አዳም ላይ ፕሮቶ ኤቨንጀል ማን ነው ኤቨንጀል ኦፍ አይደለም ፕሮቶ እንጂ ኤቨንጀል ሳይሆን ፕሮሎጊ ኦፍ አዳም እንዲ የተባለ መጽሐፍ አለ። ገድለ አዳም በእንግሊዝኛ ማለት ነው። ገድለ አዳም በእንግሊዝኛ ላይ ከቃይል ጋር የተወለደች መንታ ሴት አለች፣ ከአቤል ጋር የተወለደች መንታ ሴት አለች። እና እዚህ መጽሐፈ መቃብያን ላይ ቃኤል ወንድሙ አቤልን በሴት ቀንቶ ገደለው ይላል መጽሐፈ መቃብያን 80 ያለው መጽሐፍ ነው። ያ ሁላችን ደግሞ እናውቀው ደግሞ ያ መስዋዕት አቀረቡ አቤልና ቃኤል፣ እግዚአብሔር አምላክ የአቤል መስዋዕት ተመለከተ። በዚህ ሰዓት ቃኤል ቀንቶ ገደለው ነው። አሁን የሚጋጭ አስመስለው የታደሰው መናፍቃን እዩ ተመልከቱ። እዛ ስድስቱ መጽሐፍ ቅዱስ መስዋዕት አቅርቦ አንዱ በአንዱ ቀንቶ ገደለው ነው የሚለው፣ ግን እዚህ መጽሐፈ መቃብያን 80 ላይ ግን በሴት ቀንቶ ተመልከቱ ምንና ምን እንደማይ ይሄ አለማወቅ ነው ራሱ። አቤልና ቃኤል ሲወለዱ አዳምና ሔዋን ከአቤል ጋር የተወለደች መንታ ሴት ነበረች፣ ከቃኤል ጋር የተወለደች መንታ ሴት ነበረች። መቼም ዘመድ ዘመሩ ማግባት አይችልም፣ ግን ምድር ላይ ሌላ ሰው የለም። ስለዚህ ምን አደረገ አዳም? ከአቤል ጋር የተወለደችውን መንታ ለቃኤል፣ ከቃኤል ጋር የተወለደችው መንታ ለአቤል ሰጠ። ያል የመጨረሻ ማራራቂያው መንገድ ሌላ የምተራረቀው የለማ። ቢሆን እኮ እስከ ሰባት ትውልድ ነበር የሚሄደው፣ ግን የለም ምድር ላይ ሌላ ሰው። አዳምና ሔዋን ያሉት አቤልና ቃኤል ናቸው። ከዛ መንታ ልጆች አሉ። ከቃኤል ጋር የተወለደች ሴት አለች፣ ከአቤል ጋር የተወለደች ሴት አለች። እንግዲህ እንደምታውቀው በእስራኤላውያን ሕግ ሴት አይቆጠርም። ያዕቆብ እኮ 13 ልጆች ነው ያሉት። 13ኛ እኮ ዲና ናት፣ ሴት ናት። ግን እንደሚባለው 12ቱ ነገደ እስራኤል ያዕቆብ 12 ልጆች ይባላል። 12 እኮ አይደሉም፣ 13ኛ እኮ ሴት አለች። በሴት አይቆጠርም። ይህ እኮ በጣም ግልጽ ነገር። ከዛ ምን አደረገ? ከአቤል ጋር የተወለደችው ሴት ለቃየል ሰጠች፣ ከቃየል ጋር የተወለደችው ለአቤል ሰጠች። ለካ ከቃየል ጋር የተወለደችው መሄድ በጣም ታምር ነበር እና ቆንጆ ነበረች እና ለአቤል ስጠት ቃየል አኮረረ። ለምን ከኔ ጋር የተወለደች ሴት ለምን አትሰጠኝም አለ። ከዛ አዳም ጠራና እኔ አዳም አባታችሁ እናታችሁ ሔዋን፣ እኛ በእናንተ አዳልተን አይደለም፣ ምድር ላይ ሌላ ሰው የለም። እኔ በህገ ልቦና እግዚአብሔር አምላክ ገልጾልኝ እንዴት ወንድ እህቱን ያገባል? ግን ብዙ ተባዙ ብሏል። ሌላ ምድር ላይ ደግሞ ሰው የለም። አንተ ደግሞ የገዛ እህትህ ማግባት የለብም። የመጨረሻው ማራራቂያው መንገድ የእሱን ሚስት ከእሱ ጋር የተወለደችውን ሴት ለአንተ፣ ከአንተ ጋር የተወለደችውን ሴት ደግሞ ለእሱ መስጠት። አኮረፈ። በዚህ በሉ እኔ አኩርፌ እኔ አዳልቼ ከመሰልኳቸው አለ አዳም። መስዋዕት አቅርቡ ለእግዚአብሔር። ከዛ መስዋዕት ተቀበለለት እጅ ቆንጆ ሴት ያቀርቡ። ተመልከት ቢኒ፣ የግጭታቸው መነሻ ምን ሆነች ማለት ነው? ሴት አየህ፣ ምንጩን ተናገር። መጽሐፍ መቃብያ የምንነገረ ሶርሱን ነገረ። ልክ አንተ አሁን እንደምታወጣው እንደምትጎደጉደው ሚስጥር ማለት ነው። እባክህ ቴዲ አታውቅም እነዚህ ጉድ የገሌ እኮ ከገሌ እንደዚህ ሆኖ እኮ ያውቃለሁ እንደምትለው ማለት ነው። ምንጩን ነገርን መጽሐፍ መቃብያ። በነገራችን ላይ ይኸው አሁን ምነግር ታሪክ አሁን ፕሮሎጊ ኦፍ አዳም ኤንድ ኢቭ መጽሐፍ ላይ አለ። ይኸው ጎግል ላይ ተመለከቱት፣ ቡኳና ቡክቱ አለ። እዛ ላይ የሚላል መሰለኝ አሁን ታሪኩን የምተረክ አለም የፈለግኳት የቃላት ውርርስ መስክልት ከዛ ዘማርያምዬ እሺ በደንብ አብራራው። ለምን መሰለ ይሄን ሐሳብ የምታብራራው? ከኢዮብ መጽሐፍ ግራም እያለ ወላጅ እያለ አባት እያለ አዳም እያለ ልጆች መስዋዕት አያቀርቡ። መስዋዕት ያቀረቡበት ምክንያት ይሄ ነው። በነገራችን ላይ ቴዎሎጂ ኮሌጅም እኮ ይሄን እውነት እኮ እንማራለን ባይደው፣ በነገራችን ላይ ማለት ነው። እና
የኢዮብንም ዘመን አንስተ የቀረበበት ግን ምክንያቱ ለእግዚአብሔር አቅርቡ የተባለበት ምክንያት የአዳም ትእዛዝ በገልቦና ረጋብለም መማር አለብንና በደንብ እንድታስተምር እየሰሙም ስላለ ብዙዎች አባት የአምልኮ ከሆነ የትክክለኛ ነገር ከሆነ አባት ነበር ማቀረብ ነበርበት። ስለዚህ ሪዝኑ የጋብቻው ነገር በደንብ ያዩ መጽሐፍ እኮ ይሄንኑ እንደገና ያብራራልናል እንደው እንትን ካደረክ ማለት ነው ነው ለከና በደንብ እንድትሰራው እና እሺ ጥሩ እና ምንድነው ያደረገው መስዋዕት እንዲያቀርቡ አደረገ። እንግዲህ አባት ይያለ እንዳልከው ልጅ ያቀርብም ግን እናንተ አቅርቡ እናንተ ሰው መስዋዕት አላችሁ። ከዛ አብየል ለእግዚአብሔር በጎ ማዛ ቀረበ ተጽፏል መጽሐፍ ቅዱስ ላይ ታቁታላችሁ። ቃየል እንክርዳድ አቀረበ እግዚአብሔር አምላክ ማን መስዋዕት ተመለከተ ያብየል። ከዛ ምን አለ ሰይጣን ማን ነው አቃየል አዳም አባቴ ቢያደላ በኔ ከነገት ልጅን ቆንጆ ሴት ለወንድሜ ላብል ሰጠ። ይሄም ይሁን ብዬ አልፌ ለእግዚአብሔር መስዋዕትን ባቀርብ እግዚአብሔር በኔ ቢያደለ በኔ ይሄንን መስዋዕትቶ የወንድሜን አብልን መስዋዕት ተቀበለ። ተቆጥቶ ተመለሰ። ሰይጣን አገኘው አመንገለ ቃየል ሆይ ምን ለምን ሆን ለምን ተቆጣ ለምን አዘንክ ለምን ፊት ተጠቆራለ ባክተው አዳም አባቴ ቢያደለ በኔ እግዚአብሔር አምላኬ ቢያደለ በኔ አለ። ምን አረገ ከነገት ልጅን ቆንጆ ላብል ሰጠ ዘመድ ማግባት አትችልም ብሎ እግዚአብሔር ደሞ አዳላና የኔ መስዋዕትቶ ያብል መስዋዕት መለከተ። ከዛ ሲጠምናሉ ምን ችግር አለው ታዲያ ቀላል እኮ ነው አብል ወንድምን ግደለውና ሁለቱም ሚስቶችን ደሞ አንተ ታገባለህ። እቺን ገድላ አዳም ላይ ፕሮሎግ ኦፍ አዳም ኤንድ ኢቭ የተባለው ቡክቱ ላይ ስታነቡ ካይን ይላል ካይንን ለማለት ነው becomes jealous of abel ይላል። አሁን jealous ማለት ፍሬንድ ማለት ነው አይደለም ግን jealous ይላል። አሁን ብዙዎቻችን እንደምናወረ jealous ምናምን ላለ ግን አለ ገላ አለ እቺ ነው ቃል ለቃል እንደውም ይላል jealous becomes aggressive jealous ማለት ቀናት ማለት ነው comes to abel መቶ ካይን ወደ ካይን ውስጥ ቀናት ገባ ቀናት ነደደበት በወንድሙ በአቤል ቀና ለማለት ካይንs becomes jealous of abel ይላል። ጀለሲ ግን ምን ማለት ነው? ምቀኛ ቀናት ነው። ግን በተለምዶ ጀለሲ ማለት ፍሬንድ ነው ላይ እኛ ቆንጆ ግን ብንቢኒ አማርኛም አንችልም እንግሊዝኛም አንችልም ግዕዝም አንችልም ግሪክኛም አልተግባባንም እግዚአብሔር ነው ምን በምን እንደሚያገባ ምን አይደለም ይወቀሱ። የብዙ ነገር እጥረት ያለብን ሰዎች ነን በእውነት ወይ ገድራ አዳሙ ትክላለ ነበብ ነው። ስለዚህ መጻፈ ቀመቃቤ ምን አነሳ ምንጩን ሶርሱን ነገር ለካ የግጭታቸው መነሻ ምንድነው? ሴት ናት። ስለዚህ ስድስት መጽሐፍ ቅዱስ ምን ነገረን? አውጥቃሙ መጨረሻ ላይ ምን ሆነ? ፍርዱ ለእግዚአብሔር ሄደ። በልፍረድ እግዚአብሔር አለ። እዚሁ ጋር ለአዳም ለሚገርም ፕሮሎግ ኦፍ አዳም ኤንድ ኢቭ የተባለው መጽሐፍ ላይ ትርክ ዝርዝር ታሪኩ አዳም ራሱ መስዋዕት አቅርቦ እንዳልተጽፎን ዛሬ ገድለ አዳም ላይ ምን የግዙን አማርኛው ላይ ማለት በጣም የሚገርም ቢኒ አንድ ሰርፕራይዝ ነገር ልንገር እዚህ ላይ አማኑ አዳም ያረፈው ሚያዝያ 6 ነው። በቤተክርስቲያን ስንክሳር ላይ እዚህ አሁን የነገርኩ የፕሮሎግ ኦፍ አዳም ኤንድ ኢቭ የተባለው መጽሐፍ ላይ አዳም የሞተበትን ዓመተ ምሕረት ሚያዝያን ኤፕሪል ይል በፈረንጆች ቀይሮ ሚያዝያ ይላል ራሱ ኤም አይ ኤ ብሎ ጽፎ ነው ሚያዝያ ብሎ ጽፎ ይገርም። ያ ማለት አሁን በዓለም አቀፍ ደረጃ ያለው ፕሮሎግ ኦፍ አዳም ኤንድ ኢቭ የተባለው ያ ማለት ገድለ አዳም የተወሰደው ከየት ነው? ከግዕዙ ገድለ አዳም የተወሰደው እኛ ለሚጻፍ ነው። ኦርቶዶክስ ቤተክርስቲያን ተዋህዶ እና ክልሃብት ያላት ናት። ግቡና ተመልከቱት በእውነት መጽሐፉ ሚያዚያ ሚያዚያ ነው የሚለው ቡኳና ቡክቱን ያለው በነገራችን ላይ ገድለ አዳም እዛ ላይ ያለው ዝርዝር ሚያዚያን ሚያዚያ ብሎ ይጻፉ ኤፕሪል ብሎ እንኳን ወደ ፈረንጆች አልቀየሩት ሲተረጉሙት ፈረንጆቹ ከየት የተረጎመው ከግዕዝ። አሁን ግብጽ ያለው ገድለ አዳም ብታየው ይሄን ነው የሚናገረው ሚያዚያ 6 ስንክሳራችንን የሚናገረው ያን ነው የሚያወራው ያ ዛትማች ሶርስ አለ። በጭፍን ዝም ብለህ ገድለ አዳም ነው ገድለ ወደዛ ምናምን ተመልከት ልብ ካለህ እናውራ ገድሩ የሚከፈት ዓለም አቀፍ አስረጆች ይከፈቱ እንበርብረው ይመርመር ይታይ። ግን መጽሐፈ ኢዮብ ለምን ይላል ኢዮብ መስዋዕት ማይቀርቡ የነበሩ ለማን ነው? ለልጆቹ። አባት አላ ልጆቹ ሲበሉ ሲጠጡ ድንገት እየበሉ እየጠጡ ታበየው እግዚአብሔርን በደስታ ስሜት ውስጥ ሆኖ እንዳያሳዝኑት ሁሉ መስጠት ያቀርብ ነበር።
ስለዚህ ለልማዱ ለቤተሰብ መስዋዕት ማቅረብ ያባት ነበር የነዚህ አቤል ላይ ቃል ግን ከዙ ይለያል ለምን ከኔ ጋር የተወለደች መንታ ለምን እኔ ያለነችም የቃል ምክንያቱም ከቃል ጋር የተወለደች ልጅ ሴት በጣም መልከ መልካም ናት ቅዳሴ ማርያም አንደምታም ይሄን ይተነትናል ካቤል ጋር የተወለደች መንታ ግን ይሄን አለና ያውኛ በእኛ ዘንድ ያው ገሊት ቆንጆ ናት ምናምን ብለን እንደምናወራው ከዛ አዳም ያራራቀው ብቻኛ ማራቀያ መንገድ ምንድነው? ክሪስ ክሮስ ማረግ ነው። በነገራችን ላይ ውዳሴ ማርያም አንድምታ ላይ የሚያ የአዳም ቸርነት ከገነት በተሰደደ ጊዜ አዳም ተስፋው አንቺ ነሽ ይላል ቅዳሴ ማርያም ላይ። ከገነት በተሰደደ አዳም ተስፋው አንቺ ነሽ የሴት ቸርነት የአቤል የዋህቱ አንቺ ነሽ ይላል። የአቤል የዋህቱ የሴት ቸርነት የአቤል የዋህቱ የሚለውን ሲተረጉመው አሁን ነገርኩ ታሪክ ምሏል። ሉክ እንግዲህ ቢኒ ውዳሴ ማርያም አንድምታ ቅዳሴ ማርያም አንድምታ ገድለ አዳም መጻፈ መቃብያን ይሄው የውጭ ቅጁ ያልኩ አሁን ፕሮሎግ ኦፍ አዳም ኤንድ ኢቭ ትክክክ ነው ማለት አንድ ሰው ታገኝ አንድ እኛ ግን ገዙን ጠልተነው ፕሮግራሙን ጠልተነው አዳሙን ጠልተነው ነው ቢሉ ስለዚህ ወደ እንትናችን ስንገባ የስሙ መነሻ ስታየው ራሱ ጀለስ ስለተባለ ባማ ስለተባለ አሪዮስ ስለተባለ ይሁዳ ስለተባለ ጥሩ ማለት ነው ሲጀመር በይሁዳ አይሁድ በፋሪስ ፈሪሳውያን በሳዶቅ ሰዱቃውያን በቃ ወደ ሶርስ እንምጣ ካላችሁ እንዴ እናጥራው ያው እንደምታውቁት ሰዶም ስትቃጠል የኖህ የሎጥ ሚስት ወደ ሐራ ዞራ የጫሁል ስትሄድ ምንድን ነው የሆነው ሁለቱ የሎጥ ልጆች አባታቸውን አስከሩተኝ ተውል አይደለ አንደኛዋ አደረች አስከራው ሁለተኛውም በሁለተኛው ቀን አደረች ሁለቱ ልጅ ወለዱ አንደኛው ሉት ፋሪስ ይባላል ሁለተኛው ደግሞ ሳዶቅ ይባላል የፋሪስ ልጆች ፈሪሳውያን ይባላል አንደኛው ልጅ ስሙ ሳዶቅ ነው ተጽፎ መጻፍ ቅዱስ ላይ በሳዶቅ ሰዱቃውያን ይሄው ስለ ፎርስ እናውራ ካላችሁማ በይሁዳ አይሁድ ተብለዋል አይሁዳዊ ማለት ግን እውነት ታማኝ አገልግሎት ስለሆነ በዛ ማለት ነው አይደል ምን እንዳረው ልንገራችሁ ሰማዓቱ የስጥኖስ የጻፈ መጽሐፍ አለ አንሰር ቱ ጂውስ ብሎ የጻፈ መጽሐፍ አለ ሰማዓቱ የስጥኖስ በአንደኛው መቶ ክፍለ ዘመን ምን አልባ ጀማነሽ መስሚ ከሆነ በ152 ዓመተ ምህረት የነበረ አባት የአይሁድ ሰንበትን ቅዳሜን አይደለምኛ እውነተኛ ይቷ የክርስቲያኖች ሰንበት እለተ እሁድ ናት ብሎ ተናገረ ሰማዓቱ የስጥኖስ ካቶሊክ አይደለም በሶስተኛው ዘመን የመጣባት አይደለም ይሄ በ155 በሁለተኛው ክፍለ ዘመን እንኳን አይደለም ከነ ዮሐንስ አፈወርቅ በፊት የነበረ አባት ሰማዓቱ ዮስጢኖስ ተርቱሊያንን ብትመለከቱ ጠርጥሮስ የሚባለው አባት ኢብን ዮሐንስ አፈወርቅ ጭምር አፖስቶሊክ ኮንስቲቱሽን ብትመለከቱ ቢኒ ራሱ ይናገራል እኛ ሰንበትን ፋሲካን ስናከብር ይላል እንደ አይሁድ ሰንበት ቅዳሜን እንዳታከብሩ እሁድን አክብሩ ነው የሚለው ፋሲካ ስለዚህ ቀዳም ሰንበት እና ከብራልን ቀዳሚ ያይሁድ ሰንበት ናት ቀዳሚት ናት ስንጠራት ራሱ ቀዳሚት ሰንበት ባለች እሁድስ ሰንበት ባለች በነገራችን ላይ ጌታችን ራሱ እኮ ሰንበት ይባላል ጌታችን በራሱ ሰንበት ይባላል ምን ለማለት ነው ረፍታችን እሱ ነው እውነት ነው የነፍሳችን ረፍት ነው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችሁ አላለ ክርስቶስ እኮ ራሱ ሰንበት ይባላል እኔ እኮ የትኞቹ አባት ነበሩ ብለ እንደምታወራ ራሱ ግራም ያጋባ ነው በእውነት እንዴት አርጎዙን እንደሚያታሉት ራሱ በጣም ነው ግራም ያጋባ ስለዚህ እውቀት የሚጎድለው አነጋገር ነው በፍጹም የማይገናኝ ጥቅስ ነው የሚጠቅሱት በፍጹም የማይገናኝ ስለዚህ እዚህ ያለን በተለይ እዚህ የተገኘን ክርስቲያኖች ኦርቶዶክሳን በሙሉ ስታዩት አባቶች ዲያዴኪያ ላይ የሚገርም ቢኒ ዲያዴኪያ ማለት ዘ ቲቺንግ ኦፍ 12 አፖስቶልስ የሚባል መጽሐፍ እዛ ላይ ራሱ አለ በቃ ቀዳሚ ሰንበት እግዚአብሔር አምላክ ዓለም ፈጥሮ ያረፈባት ናት እሁድ መፍጠር ጀምሮ ቀዳሚ ሰንበት ያረፈባት ናት ያቺ ሰንበት ግን የክርስቲያኖች ሰንበት ግን ምንድነው ይላል የክርስቲያኖች ሰንበት ግን ክርስቶስ ሞትን ታርቆ የተነሳባት ናት ስትጠመራስ ውዳሴ ማርያም ላይ ተው ከሆነ በክርስቲያን ሰንበት እሁድ የሚጸልይ አምላክ ልጅ ድንግል ማርያም
مسجانا لميلو بكريستيان سنبت تامر مريم مزو بكريستيان سنبت اود متو ماسك ادسون بسونو سلطان اوغز ميل يتوغز مات سنبت كريستيان يا جيتا كان تبلالج را يوحناس و جيتا كاملات كودن عرفتاچن نو بونت كريستوس كودقنبت يموت بارنت كتفردبن يموت فرد يادانن مان نو كريستوس عرفتاچن على كريستوس لفرد يمتاو ماشي نو اود يتنيو اود نو شكمن عالم نو مياك سنبت اتبال ما يبال يسمعتو يوستينوس مصحف بتانبي انسر تو جويس ولا لذي تيكيت ملس ملسال ይሄንን ብቻ በተመለከተ ሰማዓቱ ኢየሱስ ማለት በ152 ዓመተ ምህረት የነበረ አባት ነው ካቶሊክ የለችም ያ ማለት የኒቂያ ጉባኤ ከመከናወኑ በፊት የነበረ አባት እና መርምሩ ባከቹ ኦርቶዶክሳን አንብቡት የለም እኛ ጋር ውሸት ቢደርሰን አልናቀችም በነገራችን ላይ በአማርኛው ራሱ ቢኒ መጽሐፈ ምስጢር ላይ አለ አባግል ዘጋስጫ يملسوا مرسال سنبت قدامي نات انجي اوهر ارلتش من الثبالو منافق يملس مزعهم يستر ليال اينا بارتو تال عاو اكزير عملاك على من فترو سلع رفبات قدامي تسنبت قدامي سنبتن اكزير على من فترو يعرف باسلون ناك براتال اوهر دمنا كبراتال يا علامات اللو فتعري موتن داروك يتن السنبات نات ينيا يكرسيانو السنبت يتشي الاد اوهرنا ابا قرقز اكاس جاكوز مزعهم يستر ليال تامر ماريم لاي كوال يا كريستيان سنبت تبلالچ يا يهود سنبت ما يانو كزرغوبت كو عاطفمو كو على يمن دي جيتا يطفى بق بلو يمسلو انديت بسنبت اندي تارغال لم بسنبت اندي تارغال سيلوت كنانته مكاكل 100 بغوش بينوروت عندو بق يطفابت يما يفلق مان نو سنبت نبرو ميتهنيال كنانته وسطو لا نغراچو بسنبت كو ملكام نغر مشا تفقدو انسو كن كزرغوبت عاطفو شنت بيتو كو يدوم كو يا يوسف سنبت على منا كبروا انديز عين سنبت اكو بكرسنا يلم ينيا سنبت يتاسر من تجي يتراب من نابل ابات سغاو دمون من نقبل ابات قال اغزر من سما ابات اوت قنات يا كريستيانو سنبت تبالا ايفيدنس انكو يلاچو بتام يغرمنيال سيناغو اسو ما تكبرالش غن كنو سنبت اتبال ما نيالو اندزا من منچاله دمو كو عند منچ يلم يغرم ሱሱኖ ዘመን ካቶሊኮች እንደዚህ አርጎ አው ሱሱኖስ ካቶሊክ አይነበር ኦርቶዶክስ ምን ሲያይ ግን ከቀበ ሱሱኖስ ግዚያ ለይመጣ ኦር መተከበሩ ይዛን ያልነበረ እና እጅግ በጣም ሰቅጣጭ ሆነ በእውነት አሁን ስናወራ ራሱ ደው አይመጥነንም ግን ደው ይትቀምረን እናወራ እንጂ ምንም የሚጠቅም ነገር አይደለም እውነትም ያሳፍራል በእውነት ና አንዳንዴ የኛም ልጆች ደሞ ኦርቶዶክሳን ደሞ ይጣፋንበት መንገድ በራሱ ደሞ ሲታይ ደሞ ለኛ ልጆችም እንዲሆን ነው የሚያረጋው የኢሳያስን ትርጓሜ ላስቀድምና ለጫርስ ኢሳያስ 24 አንድ ላይ እንደሚለው እነሆ እግዚአብሔር ምድርን ባዶ ያደርጋታል ባድመም ያደርጋታል ባድመ ማለት በነገራችን ላይ እዚህ ኤርትራና ኢትዮጵያ ላይ ያለችው አርለች ባድመ ደሞ አንድ ወቅት ኢትዮጵያና ኤርትራ ጦርነት ላይ አንዱ ልጅ ባድመ የሚላን ብቦ መጻፍ ቅዱስ ላይ መምር አንተ ለካ ኢትዮጵያን ኤርትራ የሚዋጉበት ለካ ባድመኛ ነው ይላል የታለ ስንለው እዚህ ትንቢት ኢሳያስ ላይ ቆይ ባድመ ይላል ያውኛ መጻፍ ሁሉ ተጻፈው ሁሉ ይኛ አይደለም እናረጋው እንደዛ እናርገና ከቀይ ባህር ጋር ያይዛቹ ደግሞ ይኛ ነው እንዳትሉ ይብዬ ነው ባድመ ማለት ምድረ በዳ ማለት ነው ምድረ በዳ ማለት ነው እነሆ እግዚአብሔር ምድርን ባዶ ያደርጋታል ባድማም ያደርጋታል ይገረብጣትማል በርሷም የተቀመጡን ይበተናል ይላል ይሄ ጥቅሱ እንደዚህ ነው የሚያደርገው ይሄ ነው እንደዛ ይላል ግን ጥቅሱ አይል ሲጀመር እግዚአብሔር አምላክ ባድም ያደርጋት ማለት ነው መቅሰፍት ስንሰራ ኃጢያት ስንሰራ በደል ስንሰራ እግዚአብሔር አምላክ ያችን ከተማ ያረጋታል ያጠፋታል ባድም ማለት ምድረ በዳ ያረጋል እህል ብንገዛ ብናስፈጭ ብንሰራ ምን ብትል ምንም የማይጠቅም ያረጋታል እንጂ ሌላ ምን አለ ትርጉሙ ይሄ ነገራችን ላይ ምናገኝት ትንቢት ኢሳያስ አንብቦት ከፈለጋችሁ ሁላችሁ መጽሐፍ ቅዱሳችሁን ገልጣችሁ ማየት ይችላልላችሁ ምዕራፍ 24 ላይ ያለቃል ቁጥር 1 ላይ ነው ቢንዬ ከተፈቀደልኝ አንድምታው ባነቦ ደስ ይለኛል
ترغامي ما يسالبن ايتوبيا اورثوكس بيتاكريستيان انديت ينن ترغوموالچ ميلو نغر بيعوس بتام قوجو ليلوچو تسوچ سمرت انديهوننا كاون بوالا يراساچنن ترغامي ساو مننناغرو بيتاكريستيان تنبيت ايساياس مراف 24 ستترغمو ايهن گصربا منبالي ترغومچ اونتن جماعش دمي ترغمو ترغمو ايدلم አንድምታው በነው እጅግ ይተሻላል ምክንያቱም አንድምታው ስለሚመራን የግል ምልከታም ከመናገር ስለሚቆጥብ ጋይድ ለማድረግም ስለሚያመች ሰው የግል ሐሳቡን ደሞ እንዳያስቀምጥም ስለሚረዳ አንድምታው ማየት በጣም የተሻለ ይመስለኛል እንዲለናል አንድምታችን ላይ ስናነበው ትንቢተ ኢሳይያስ ምዕራፍ 24 ቁጥር 1 ላይ ናሁ እግዚአብሔር ያማስና ለዓለም ይላል እግዚአብሔር ምን ያረጋል ምድርን ያጠፋታል እነሆ እግዚአብሔር ይላል ምድርን ያላት ሰማርያን ያጠፋታል ማለት አንድም ደግሞ ኢየሩሳሌምን ያጠፋታል እንዴት አርጎ እንቀጥል በሷ የሚኖሩ ሰዎችን ይበትናቸዋል ሚላል ከስር ስታነቡ ትንቢተ ኢሳይያስ ምዕራፍ 24 ቁጥር እነሆ እግዚአብሔር ምድርን ባዶ ያደርጋታልና ባድመም ያደርጋ ይገለብጣታል በርሷ የተቀመጡትንም ይበትናል ቤት በኢየሩሳሌም በእምነም ይገለብጣት 70 ዘመን ተገሰ ይለም በባቢሎን ናቡከደነጾር መቶ ኢየሩሳሌምን አረጋት ለመቅደሳቸው ምን አረጋት ፈረሰ 70 ዘመን ባቢሎን ተገሰች የቤተ መቅደሱ መገልገያ ጻህሉን ጮማ ቆረጠበት ጽዋውን ጠጅ ጠጣበት አረከሰባቸው ይሄን ለመናገር ምን አለ እግዚአብሔር ምድርን ስለ ኢትዮጵያ ደም የተነገረው ይጥቅስ ኢሚናገሩ ስለ ሰማርያ ነው ኢሚናገሩ ስለ ኢየሩሳሌም ነው እኔ ኮምን አይነት ነው አንድምታ እንኳን አያውም በጣም ይገርማል አንድምታው ላይ አለ አሁን መነብላችሁ ምዕራፍ 24 ላይ PDF አለላችሁ ኦዲሲ ላይብረሪ ብላችሁ ቴሌግራም ቻናል ላይ ትንቢት ኢሳይያስ አንድምታ አለ ገጽ 104 ላይ ማለት ይሊመጣ ጨዋው እንደ ካህኑ ይሆናል መክበር መኩራት የካህን ነበር ጨዋው ይታበያል ምን ማለት ነው ከስርዚህ ቁጥር ላይ ሁለት ላይ ምን ብሎ ይናገራል መጽሐፍ ቅዱስ ተነቡት እንደ ህዝቡ እንዲሁ ካህኑ ይላል እንደ ህዝቡ ካህኑ ማለት ልክ እግዚአብሔር አምላክ መቅሰፍት ሲያመጣ ምንም ያልተማረ ሰው ካህን ይሆናል ጨዋ ማለት ምን ማለት ነው አላያችሁ ማውን ካህን ካህን ሲያጨውታ ህጎት ሲመጣ አላያችሁ ክህነት አረከሰ ማውን ጵጵስና አረከሰ ቆሙ ከገበያ አልተገዛ ለዛ መጽሐፍ ቅዱስ ማለት ቁጥር 2 ላይ አሁን ማነብላችሁ እነ ጀማንስ የተቀሰሉት ነው ትንቢተ ኢሳይያስ ምዕራፍ 24 ቁጥር 1 እስከ 2 ላይ እነሆ እግዚአብሔር ምድርን ባዶ ያደርጋታል የትኛውን ምድር ኢየሩሳሌምን ሰማርያን ያጠፋታል በኃጢአታቸው ምክንያት በበደላቸው ምክንያት በባቢሎን 70 ዘመን ትገዛላችሁ ትጠፋላችሁ ነው ይገለብጣትማ በርሷም ያሉትን የተቀመጡትን ይበተናቸዋል ያጠፋቸዋል ያጎሳቆ ይበተናማት ያጎሳቆላቸዋል 70 ዘመን ትገዛላችሁ ተጽፏል መጽሐፍ ቅዱስ 70 ዘመን ተገዝቷል ዘሩባቤል አይደል እንዴ በዘሩባቤል ግዜ ያለን ይውጡ እስራኤላውያን 430 ዓመት በግብጽ 70 ዘመን በባቢሎን አልተገዙም ባቢሎን ማለት ያሁኑ ስሟ ኢራቅ ፋርስ ደግሞ ያሁኑ ስሟ ኢራን ከዛም ይላል በጣም ይገርመው መጽሐፍ ቅዱስ እንደ ህዝቡ እንዲሁ ካህኑ ይላል ምን ማለት ነው ጨዋው ሰው እንደ ካህን ይሆናል በጣም ይገርማ ጨዋነት እንደ ክብሩም ነበር መከበር ድሮ በካህን ነበር አሁን ግን ጨዋ ይከበራል እውነት ነው ጨዋ ይሆናል እንደ ቤተክነት ለምራ ይያለ ያለው ጨዋ ይታበያል ይላል ስለዚህ እንደው ስራ ለስራ ምናምን ሲገባ ባሪያው እንደ ጌታው ይሆናል ይታበያል ባሪያ ጌታ ነው ሴት ባሪያ እንደመቤቷ ትሆናለች ይሄን ለመግለጽ ወበነገራችን ላይ ቁጥር 2 ላይ የተናገረ እንደ ህዝቡ እንዲሁ ጌታው ይላል እንደ ህዝቡ እንዲሁ ካህኑ ይላል እንደ ባሪያው እንዲሁ ጌታው ባሪያ ራሱ ጌታ ልሁን ይላል ከዛስ እንደ ባሪያይቱ እንዲሁ መቤቷ ባሪያይቷ ደግሞ አረም የመቤት ነው ትላለች ለምን ኤግዛም ላክ ምድርቷን አጠፋታ ህዝቡን አጎሳቆለ ዛሬ ከብዙ አውነ ቅዱስ አባታችን ከፓታሊው ሊቅ አንድ አክቲቪስት አይከበርም እንዴ? ከአባቶቻችን ከማጳሳት ሊቅ አንድ ጎረምሳ እናከብርም እንደኛ? ይሄው መጽሐፍ ቅዱስ ተናገረው እንደ ህዝቡ እንዲሁ ካህኑ ህዝቡ ጫዋው ህዝብ ካህን ያረጋዋል አንዶቻችን ካህን እኮ ጋይድ የሚያረግ ሰው እኮ አለ ካህኑን ጋይድ የሚያረጋል ካህናትን እኮ ለምራ የሚል ሰው እኮ ህዝብ አለ
የመጽሐፉ ዘመን ማለት ይሄ ነው። እንደ ባሪያው ደግሞ እንዲሁ ጌታ፣ ባሪያው ደግሞ ጌታ ሩን ይላል። እንደ ባሪያይቱ ደግሞ እመቤቷ፣ ባሪያይቷ ደግሞ እመቤትም ትላለች። እንደሚገዛም እንዲሁ የሚሸጠው ይላል። እንደ አበዳሪውም እንዲሁ ተበዳሪው። ተበድሮ ካንተ ተበድሮ ጭራሽ አንተ ለምሸሸው አሬው ሰደው እሺ ብላው ምትልበት ከዚህ ክፉ ዘመን እግዚአብሔር አምላክ ይጠብቅ። እንደ እዳ አስከፋዩም እንዲሁ እዳ ከፋዩ ይሆናል። እዳ መክፈል ሲገባው ጭራሽ በልቶም ሊበላህ ጭማር ተጨማሪ። ለምን እነሆ እግዚአብሔር ምድረ በዳ ስላረጋት እንዲሁ ትሆናላችሁ ሲላችሁ ከዛም ይላል ለፈታትም ተፈታለች ፈጽማም ተበላሽታለች እግዚአብሔርን ቃል ተናግሯል። ይሄ ተክሳሪ ከነጅ ማንሽ ከመናገናኝ ሲጀመር ትንቢት የተነገረው ለሰማርያና ለኢየሩሳሌም 70 ዘመን እንደሚከሱ ነው። ይሄ ተክስ ደግሞ ለኢትዮጵያም ብቻ አይደለም ለሁሉም ሰው ማለት ነው። እግዚአብሔርን ካላመለክ ነው ባሪያው ካኔው ያልተማረው ህዝብ ካኔው ገረዷ እመቤቷል ባሪያው ጌታ ልሁን ይላል። ተበደረ ጭራሽ አበዳሪውን ተበደረዋል ተሳድደዋል። እዳ መክፈል ሲገባው ጭራሽ እዳም መክፈል የሚገባለትን አካ ያሳድዳል። ክርስቲያኖች ይገደላሉ ይታረዳሉ ማለት ጥቅሱም ያወራው ስለዚህ ነው። እንጂ ለግል ጥቅሳችሁም ለምን ተጠቀሰ እንኳን አያውቁም። ገጸ ንባቡ በጣም ያሳፍራል። ቦን ዝቅ ብለው እንኳን አያነቡም። እና አንድ ምን አየን ዛሬ ሶስት ነገር አነሳን። አንደኛ ኦርቶዶክስ የሚለው ሲያሚ መቼ እንደተጀመረ መቼ እንደተሰጠ በኒቂያ ጉባኤ አሪዮስን አውግዘው 318 በአለም የተሰበሰቡ ዓለም አቀፍ ጉባኤ የዛን ጊዜ ካቶሊክ ፕሮቴስታንት ምናም የሚባል እምነት በሌለበት ወልድ ዋህድ ነበር የምትባለው። ወልድ ዋህድ ምን ማለት? ወልድ ዋህድ ማለት አንዱ ወልድ ክርስቶስ ዋህድ ማለት አንድ ነው። ወልድ ክርስቶስ ነው ፈጣሪ በቃ አለቀ። የሁሉም ሃይማኖት አንድ ነበረች ሃይማኖተ ክርስቶስ ነበር የምትባለው። በሉ ትክክለኛዋችን ናት ብለው የኒቂያ ጉባኤ አንቀጻውተው አሁንኛ ምን ደግሞ ጸሎት ሃይማኖት ኒቂያ ከይዲባ አውጣ አንቀጻውቶ እችናት ትክክለኛዋ ትምህርት እችናት መጽሐፍ ቅዱስ ትምህርት እችናት ክርስቶስ የመሰረታት ኦርቶዶክስ ብሎ ሰየመው። ተዋህዶ ደግሞ በኤፌሶን ጉባኤ አሪዮስን ማን ነው ንስጥሮስን አውግዘው ከሁለት አካል አንድ አካል ከሁለት ባሪ አንድ ባሪ ተዋህዶ ነው ቅልቅል አይደለም። እንደውም እኮ ያወራው ንስጥሮስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሳይሆን የተወለደው ቦይ በውሃ እንደሚያልፍ ዝም ብሎ ነው ያለፈባት። ምንም ያነሳው ነገር የለም። ዝም ብሎ ብቻ ለመተላለፊያነት ይጠቀማት መተላለፊያ መንገድ ናት እሷ። ሎቱ ስብሐት ለእሷ ክብር ይግባት ላቲ ስብሐት እመቤታችንና እንደውም እንዲያለው ክርስቶስን የወለደችው እመቤታችን ሰውን የወለደችው እንጂ አምላክ አልወለደችም አለ። ኢዝ አንትሮፖቶክስ ኖት ቴዎቶኮስ አለ። እሷ ወላዲተ ሰብ ሰብእውን ነው እንጂ ወለደችው አምላክ አልወለደችም። አንትሮፖቶክስ ማለት ወላዲተ ሰብ ማለት ነው። ማዘሮፍ ማን ማለት ነው። ቴዎቶኮስ ማለት ማዘሮፍ ጋድ ማለት ነው። ስለዚህ ወለደችው አምላክ ነው አትበሉ እያለ ነው ንስጥሮስ እያለ ያለው። ቄርሎስ ግን ተነስቶ አንተ መናፍቅ ነህ፣ መቤታችን የወለደችው ወላዲተ አምላክ ነው። ሰውማ ከወለደች ተሰቅሎ ሞት ያደረን ሰው ነው ማለት ነው። ሰው ደግሞ ፍጡር ነው። ታዲያ ሄዳ እንኳን አንተ በፍጡር ነውን ብሎ አወገዙት። አንትሮፖቶክስ ወላዲተ ሰብ ሳትሆን ወላዲተ አምላክ ቴዎቶኮስ ናት ብለው መሰከሩ። ቃሉ የግሪክ ቃል ነው በነገራችን ላይ። ቴዎቶኮስ ማለት ወላዲተ አምላክ ነው፣ ማዘር ኦፍ ጋድ ማለት ነው። አሁን እነሱ እነ ጀማርሽ እመቤት እመቤት ይላሉ። ወላዲተ አምላክ የሚለው ቃል የግሪክ ቃል አይደል? ቴዎቶኮስ የሚለው ለምን ታዲያ አይተውም? ታዲያ እንጠቅ ከግሪክ ስለመጣ ኦርቶዶክስ የሚለው ከግሪክ ስለመጣ አይተውቹ አይደል? ያሳፍራል በጣም። ልቦና ይስጣቸው ማስተዋል ይስጣቸው ማለት ነው። ቢንዬ ሰዓት ወሰድኩ በጣም ይቅርታ። እግዚአብሔር ያክብርልኝ። ቃሌት ያሰማልን። እንግዲህ እነዚህ ሰዎች አልፎ ተርፈው ክርስቶስ የሚለውንም ቃል የጣዖት ስያሜ ነው፣ ስለዚህ አንቀበልም። በዚህ አጋጣሚ እንግዲህ ቃሌት ያሰማልን ዲያቆን መዝሙር። በዚህ አጋጣሚ ጋዜጠኛዋም እኔም በነበረኝ ነገር በጣም አክብሬያታለሁ። በእውነት ለመናገር በሰል ያለች ልጅ ነች እና መልእክትም ልኬባታለሁ፣ ምስጋና አይን ማለት ነው። እና ክርስቶስም የጣዖት ስም ነው እና እነዚህ ሰዎች ቤተክርስቲያኒቱን አያውቁም ብለን ስንናገር በምክንያት ነው።
አያቋትም ብለን አልፎ ተርፎ ክርስቶስ መድኃኒዓለም መጥቷል ኤልያስ መጥቷል የሚል የተዛባ ነው እና እኛውን እነዚህ ሰዎች እንደው ለማስተማር ሌላው ትውልድም ነገ ደግሞ እንደዚሁ ቀጅብሮ የሚነሳ ትውልድን እንደው እንዳትከተሏቸው ለማለት ያክል ነው እና መዝሙር እግዚአብሔር ያክብር በሚገርም ሁኔታ ዘማርያምዬ በሚገርም ሁኔታ ያብራራልን ያስተማርከን ያለውና ክርስቶስንም የግሪክ የጣውት ስም ነው ብለው እስከ መድፈር ድረስ ደርሰዋል ይመጣሉ የተባለው ኤልያስ መጥቷል ባይናይቻለውም ሁሉ እስከ ማለት ድረስ አብራት የነበረው ሰው ደርሷል እና ባይናይቻለው ተብሎ ለዛውም የቀረቡት ሰውዬ እንደኔ ያሉ አንድ ጠየም ያሉ ጠቆር ያሉ ሰውዬ ነበሩና ያው ከኔ የሚለዩ ጸጉር የላቸው ብሳቸው ናቸው እንዴ ብዬ ሁሉ ተጠራጠርኩ ምክንያቱም መጽሐፍ ቅዱስ ያው ኤልሳ መላጣ ነው አንተ መላጣ ካገራችሁ ወጣ ስለተባለ ኤልያስ ጸጉር ነበረው እንዴ የሚል ነገር ሁሉ ያስያስቀኝ ነበርና እንደው በሱም ዙሪያ ትንሽ ነገር በለንና እንደው ቃሌዎች ያሰማልን በብዙ ድካም እንዳለ አቃለው በዚህ አጋጣሚ እንግዲህ የ ዲያቆን ዘማርያምን የፌስቡክ አካውንትንም በዚህ አጋጣሚ በደንብ ብትነግረልን እኛም ደግሞ አሉን ይሄንን አንተና ነው ያደረግነውን ደግሞ ቆርጠነው ነገ ጧት እንለጥፈዋለን ለእያንዳንዱ ሰው ትልቅ ትምህርት ስለሆነ ማለት ነው ትልቅ ስለ 15ቱ መጽሐፍት በግልጽ መቀለሜም ለሚያወሩበት ነገር መልስ ስለሆነ ማለት ነውና መልስም ስለሆነ ለብዙ ታድሷውያን መልስ መማሪያ ብዙዎች ያመለጡም ስላለ ከእውነት ይሄንነት እየተማሩ ስላለ እና እንግዲህ ይሄን ነው ምለው ዘማርያም እንግዲህ ፌስቡክ አካውንትንም በዛው ለትውልዱ ሼር አድርግ እዚህ ላይ ያላችሁ ቲክቶክ ላይ የቱ ጋር ሆኖ ነው የሚናገረው ለምትሉት እኛ ዛሬ እንግዲህ ፕሮግራሙን እያስተላለፍን ያለ ነው ከዚህ በኋላ ምን አስተላልፈው ዛሬ ፌስቡክም ጀምረናል በዩቲዩብ ላይ ነው ዘማርያም እየተናገረ ያለው እንደገና ደግሞ ቲክቶክ ላይ ያው ባትሪ ስልኩ ስለዘጋ ኦሬዲ በቲክቶክ ላይ አልገባም ስለዚህ ነው በዚህ ዙሪያ እንደው የሆነ ነገር በለንና እንጨርስ እንግዲህ ከልብ ነው እናከብረ በድካም ላይ እንደዚህ አይነት ነገር እየተናገርክ እየረዳን ያስተላልፋለሁ እግዚአብሔር ይስጥልን ዋናው ትምርቱ መርዳትና ማመን ነው ጉዳያችን የኦርቶዶክስ ደግሞ የእውነት የመግለጥ እንጂ ማሽማቅ አይደለም በጣም ትልቁ ሌላው ሰት የጨመረችው እንዳይረዝም ብዬ ነው እንጂ ክርስቶስን በተመለከተ ያነሳችው ነው ክርስቶስ ተብሎ የተጠራበት የለም እጅግ በጣም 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 ድፍረት የተሞላበት ሲናንሳ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ብሎ ይጀምራል የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ምን እንደሚለው የዳዊት ልጅ የአብርሃም ልጅ የኢየሱስ ማ ክርስቶስ የትውልድ መጻፍ ይሄን ንቅደደው ንቅደደው ይሄን ቁጥር 1 ቁጥር 13 ማቴዎስ 1 16 ምን እንደመልከው ያዕቆብ ክርስቶስ የተባለውን ኢየሱስን የወለደች የማርያም ጮኛ ዮሴፍን ወለደ ማን የተባለው ክርስቶስ የተባለውን ኢየሱስን ክርስቶስ ሌላ እንዳንል ኢየሱስ የተባለው ሌላ ነው እንዳንል የተዘጋ እኮ ነው ቢኒ የተዘጋ ጥቅስ ነው ማቴዎስ 1:16 ቁልጭ ያለቃል ያዕቆብም ክርስቶስ የተባለውን ዮሴፍን የወለደች ማን የተባለው ክርስቶስ የተባለው የታወሰም ነው ወለደ ክርስቶስ የተባለውን ብሎ እኮ ነገረ ክርስቶስ የተባለውን ማን ነው እሱ ኢየሱስ የወለደች የማርያም ልጅ የማርያም ልጅ ፈለቀኝ እንጨምር አንድ ጥቅስ ለምን እንጠለጠል እንዳይመስላት ማቴዎስ 1:17 እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል ከየት ጀምሮ ከባቢሎን ምርኮ እስከ ክርስቶስ እሷ ምንድን ያለችው አማኑኤል ትለዋለች ነው ያላት የተባለችው ትንቢቱ ራሱ ብትመለከቱ አለች በዛ ደግሞ መልአኩ ኢየሱስ ነው ያላት መሽ ክርስቶስ ተባለ ይኸው ከባቢሎን ምርኮ እስከ ድረስ እስከ ክርስቶስ 14 ትውልድ ራሱ በክርስቶስ የተቆጠረ
ማቴዎስ 1:17 እሺ ምን እናርከዚ ይበለው ይሄን ጥቅስ ምን እናርገውኝ እንገንጥለው ገንጥሎት ይሄ አሁን እንግዲህ ቢኒ ያስበው ምራፍ 1 ላይ ብቻ ነው ጥቅስ የተከሰ ነው ከምራፍ 1 ሳንወጣ ከማቴዎስ ወንጌል አረ ጉድ ነው በጣም በእውነት 18 ኢየሱስ ክርስቶስም ልደት እንዲህ ነበር የማልደት የክርስቶስ ልደት የኢየሱስ ክርስቶስ እሺ ማቴዎስ 2 ደግሞ ተመልከቱ ማቴዎስ 2:4 የካህናትን ማለቆች የህዝቡንም ጻፎች ሁሉ ሰብስቦ ክርስቶስ እንዲወለድ ጠየቃቸው ስለ ቃሉስም የተመሰገነው ማን እንዲወለድ ክርስቶስ ይሄኮ በእውነት ጀማነሽ ኬሮርስ እኮ አነሽ ሊገርለው ከፈለገው ኬሮርስ አነሽ በእውነት ኬሮርስ እኮ ክርስቶስ አለው እኮ አይታችኋል በጥንቃቄ መርምሮ ስለ ህፃኑ መርመራችሁን ብሎ ኮከብ ቆጣሪዎች የነበሩትን ሰባ ሰገል አይቶ ኢየሱስ ክርስቶስን ክርስቶስ ብሎ ይጠራል ሰው ኬሮርስ ያንሳል ሊገርለው ከሚፈልገው 144 ሺህ ህፃናትን ካስፈጀው ኬሮርስ ያንሳል እውነትም ጌታ ለካ ብሏል ጸድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ከቶ መንግስተ ሰማያት አትገቡም በእውነት አንገባ ኬሮርስ የተሻለ እውቀት ከሌለ እውነት አንገባ ኬሮርስ ከበለጠ እጅግ ያሳፍራል በጣም 2:4 ማቴዎስ 2:4 ምን ይሚል የካህናትን ማለቆች የህዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው ማን ክርስቶስ እንቀጥል ማቴዎስ 11:2 ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ጋር ሁለት ላከና ይላል ማ ዮሐንስም ማቴዎስ 11:2 ላይ ያለቃል ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የማንን ሥራ ሰምቶ የክርስቶስ ታዲያ ክርስቶስ ይብሎ ይጥንቆላ ሰም ነው እንቀጥል አንዱ ጴጥሮስ ይላል ማን ነው አንዱ ኤርሚያስ ይላል አንዱ ከመላእክት አለቃ ይሉሃል እናንተ ስለ ማን ትሉኛላችሁ ጴጥሮስም ብሎ መለሰ ማቴዎስ 16:16 ማቴዎስ 16:16 ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ እግዚአብሔር ስሙ የተመሰገነ አንተማ ክርስቶስ ይሄ ጥንቆላ ስም ነው ከዛ ምን አለ ጌታ በእውነት ጋር እንደማል ገለጸልኝ ክርስቶስ የሚለው ስም ከሰማይ ተገልጦ ነው የጥንቆላ ስም ይሆነው አረ ይቅር ይበልሽ ጴጥሮስ የመሰከረው እኮ እንደ ተሳስተሃል ክርስቶስ የጥንቆላ ስሜ ነው ኢየሱስ በለኝ ነው ያለው ጌታ አልባልም ነው ያለው ማቴዎስ 16:16 ተጠርቶ አይታወቅም አማኑኤል ነው ኢየሱስ ነው አንድም ተጠርቶ አይታወቅም ብላ ስታወራ ጋር አታፍርም ግን ትንሽ ስምዖንም ጴጥሮስም መልሶ ምን ብሎ መለሰ አንተ ክርስቶስ እኮ ነው ያለው በጣም ይገርም መልስ እኮ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ክርስቶስ ማን ነው የሕያው እግዚአብሔር የመጨረሻ አንድ ጥቅስ ልጨምር ማቴዎስ 16:20 ላይ ማቴዎስ 16:20 ላይ ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል ማን እንደሆነ ክርስቶስ እንደሆነ አረቢኒ ብዙ ይጠቀሳል እግዚአብሔር ይስጥልኝ በነገራችን ላይ በዚህ አጋጣሚ የሐዋርያት ቸርች ሞቷቸው ጥቅሳቸው ዋና የመን የተነሱበት ጥቅስ ማቴዎስ ወንጌል ምዕራፍ 16:16 ነው እና ስላሴን የሚገፉ እንግዲህ ስላሴን የማያምኑ የሐዋርያት ቸርች ኦንሊ ጂሰስ የሚባሉት ማቴዎስ 16:16 ነው እና እንግዲህ ጀማነሽ እየሰማችን ስላለ እንግዲህ ስለ ክርስቶስ ይሄን ያህል መዝሙር ዘማርያም ከእግዚአብሔር ቃል አንስቶ እንትን ብሎሻልና የግሪክ የጣዖት ስም ነው ብለሽ ተናግረሻልና ኦርቶዶክስ ይሄን አታስተምርም መጽሐፍ ቅዱስም ይሄን አያስተምርም እንግዲህ ቃለ ሕይወት ያሰማልን እንዴ መጨረሻውን እውነትስ ለመናገር ተገንጥሎ ይመጣል ወይ
ዘማርያም እንግዲህ ቲክቶክ ላይ መጥቷልና ተገንጥሎ ኤልያስ ብቻ ይመጣል ወይ ያለችበት ንግግርም አለና እሱንም ትንሽ ንካለንና ቃልዎት ያሰማልን በጣም እናመሰግናለን። እኔም ብዙ ትምህርት እየተማርኩ ስላለ እግዚአብሔር ያክብርልን። ለዚህ መጽሐፍ ቅዱስ የተናገረው በጣም بنናነበው በጣም ግልጽ የሚሆነው የመጽሐፍ ቅዱስ ክፍል ሁላችንም بنናነበው ተመለስልኝ ይቅርታ ይመስለኛል እዚህ ቲክቶክ ላይ ነው ኤኮ መጥቶ ነበር። እሺ አሁን ቀጥ እሺ አው ድምጽ አስተጋባ መሰለኝ። አይን ተመልከቱት ራይ በነገራችን ላይ ኤልያስ ሚለው በመጽሐፍ ቅዱስ ኤልያስ ተብሎ የሚጠሩ ሁለት አሉ። መጀመሪያ እናጥራው በደንብ እናጥራው። ምንድነው እናጥራው? የመጀመሪያ በመጽሐፍ ቅዱስ ኤልያስ ተብሎ የተጠራው በንግስት ኤልዛቤል ዘመን የነበረው ኤስቢያዊ ኤልያስ በአካብ ዘመን የነበረ የበዓል አምልኮ ሲመለክ ለአምልኮ ተግዘብር ቀንቶ 3 አመት ከ6 ወር ዝናብ እንዳይዞን ዘንዳይዘን ቢለቁመ ኤልያስ። ሁለተኛው መጥምቀ መለኮት ቅዱስ ዮሐንስ ኤልያስ ተብሏል። ጌታችን እንድን ያለው ልትቀበሉትስ ብትወዱ ይላል ሊመጣ ዘንድ ያለው ኤልያስ ይሄ ነው። ተመልከቱ ልትቀበሉትስ ብትወዱ ያለው ጌታ ነው የተናገረው። ልትቀበሉትስ ብትወዱ ሊመጣ ዘንድ ያለው ኤልያስ ይሄ ነው። ማን ነው እሱ ሊመጣ ዘንድ ኤልያስ የተባለው? ሊመጣ ዘንድ ያለው የተባለው ማን ነው? መጥምቀ መለኮት ቅዱስ ዮሐንስ። ይሄን ተናገረው ጌታ ነው በነገራችን። ኤልያስ ይሄ ነው። ምን ብትወዱ ግን ያለው ተቀበሉ ብትወዱ ኤልያስ ይሄ ነው። እንግዲህ ኤልያስ በመጽሐፍ ቅዱስ ላይ ለማን ተነግሯል ማለት ነው? ለሁለት አካላት። ምን የሚል ለማን? አንደኛ ራሱ ማን ነው? እንደምታውቁት ራሱ መጥምቀ መለኮት ኢትዮጵያዊ ኤልያስ አለ። አንደኛው እሱ ነው። ሁለተኛው ደግሞ መጥምቀ መለኮት ቅዱስ ዮሐንስ ማን ይባላል? ኤልያስ። ስለዚህ ልትቀበሉት ማለት ልትወዱት ትምርቱን መንገጠራጊ የነበረው መጥምቀ መለኮት ቅዱስ ዮሐንስ መሆን እወቁ። በነገራችን ላይ የትንም ታገኙት ይሄንን ማቴዎስ 11:14ን ተመልከቱት። ማቴዎስ 11:14 ላንብብላችሁ። ነቢያት ሁሉና ህጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ጌታ ነው ያለው። ማቴዎስ 11:13 ጀምሮ ያለበው ያለው ቁጥር 14 ላይ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማል። ስለዚህ ኤልያስ የሚባለው የመጀመሪያው ማን ነው? ኤስቢያዊው ኤልያስ በአካብ ዘመን በብሉይ ዘመን የነበረው ኤልያስ። ሁለተኛ ኤልያስ ማን ተባለ? መጥምቀ መለኮት ቅዱስ ዮሐንስ። ማን የነገረን ይሄንን? ክርስቶስ። ስለዚህ ይመጣል ኤልያስ ብሎ ስለሚያስቡ ልካውን እንጀማነሽ እንደሚያወሩት አታው እንዳትሰቱ ይመጣ ዘንድ የተባለ ኤልያስ ይሄ ነው። መንገር ጠራቂ አለቀ። ሌላ እንዳትጠብቁ። ሁለተኛ የሚመጣው ኤልያስ ብቻውን አይደለም የሚመጣው፣ ከሄኖክ ጋር ነው። አጅ ብጥራ አድርገን መማር ስንማር ወዲያ ወዲህ እንዳይሉ ማረጋለ ጠቅሰን ማውራት ያለብን ማቴዎስ 11:14። ስለዚህ መንገድ ለምንድነው ኤልያስ መጥምቀ መለኮት ቅዱስ ዮሐንስ ለምንድነው ኤልያስ የተባለው? ኤልያስ ባህታዊ ነው፣ ያላገባ ድንግል ነው። መጥምቀ መለኮት ቅዱስ ዮሐንስም የዘካርያስ ኤልሳቤት ልጅ ድንግል ነው። ባህታዊ በበረሃ የሚኖር የአዋጅ ነጋሪ ድምጽ አለ የሚለው ያም የግመል ጠብልስ ጸጉራም ነበረ የግመል ጠፍም ይለብስ። መጥምቀ መለኮትም እንደዛው ይሄም ለአምልኮቱ ቀናይ ነው። ምንቹን አንዘጋጁ መንገዱን አቅኑ ይል ነበር መጥምቀ መለኮት ቅዱስ ዮሐንስ። ኤልያስም ለእግዚአብሔር ለአምልኮት እግዚአብሔር ቀንቶ ሰማይን ዝናብ እንዳይዘብ ከልክ ያመሳስላቸዋል።
መጥምቀ መለኮት ቅዱስ ዮሐንስ ኤልያስ ነው አላልንም? በኤልያስ ይጠራል። ይሄ ደግሞ መጽሐፍ ቅዱስ የተለመደ ነው። ለምሳሌ ማርቆስ ወንጌላዊ ዮሐንስ ይባላል። ታውቃላችሁ አለ ይሄን? ማርቆስ ወንጌላዊ ዮሐንስ ይባላል። በመጽሐፍ ቅዱስ ዮሐንስ ምን ሶስት ናቸው? አንደኛው ወንጌላዊ ዮሐንስ። ወንጌላዊ ዮሐንስ ራሱ ምን ይባላል? ዮሐንስ ነው። እሱም ተቀየለ። ሁለተኛው መጥምቀ መለኮት ቅዱስ ዮሐንስ። ሶስተኛው ማርቆስ ወንጌላዊ ምን ይባላል? ዮሐንስ። የታገኛላችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 12 ሐዋርያት ሥራ ምዕራፍ 12 ቁጥር 12 እናንብበው። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ማርቆስ ወደ ተባለው ወደ ዮሐንስ። ስለዚህ የማርቆስ ሁለተኛ ስሙ ማን ይባላል? ዮሐንስ ይባላል። ተመልከቱ መጽሐፍ ቅዱስ መማር ምን ያክል እንደሚጠቅም። አሁን እኮ ችግሩ ቢኒ የመጽሐፍ ቅዱስና በአግባቡ ሳይማሩ እኮ ነው ገድል እየተቸው ያሉት። አዋልድ መጽሐፍትን ለመተቸት መጀመሪያ አባቱ መጽሐፍ ቅዱስ መምህር አያስፈልግም። አዋልድ እኮ ማለት እኮ ልጆች ማለት ነው። ስለ ቤተሰብ ሳጠቅ ስለ ልጅ ታወራለህ። ቤተሰብ ታውቁ ዘማርያም አንተ የገሌ ልጅ ነህ እንዴ? አንተ ቁርጥ ገሌ ነው ተሰው ትለኛለህ። አባቴን ስለምታውቀው እኮ ነው፣ እናቴን ስለምታውቃት ነው። ቤተሰቦችን በደንብ ካወቃቸው አንተ ቁርጥ በእናት ነው የወጣው። በተለይ አፍንጫ፣ በተለይ እጅ፣ በተለይ አይንህ ይባላል እኮ ልክ እንደዛው። መጽሐፍ ቅዱስ በደንብ የሚያቅሰው ይሄ ታምረ ማርያም ከዚህ የመጽሐፍ ቅዱስ ክፍል ላይ ይገናኛል። ይሄ ገለ ተክለ ሃይማኖት ከማቴዎስ ወንጌል ጋር ከዚህኛው ክፍል ጋር ይገናኛል። አይታን አባቱ መጽሐፍ ቅዱስ በደንብ ካወቅ ልጆቹ ስታገኛቸው ግራ ይገባል። አሁን እኮ ችግሩ አባቱን አያቅ፣ ቤተሰብ አያቅ፣ ተች በዛ። ስለዚህ ኤልያስ ብቻውን አይመጣም። ይመጣ ዘንድ የተባለ ኤልያስ ማን ነው? መጥምቀ መለኮት ቅዱስ ዮሐንስ። አጠራን ማለት ነው። ኤልያስ ታዲያ ለፍርድ ቀን የሚመጣው መቼ ነው? በፍርድ ቀን ነው። በዛሬ አይመጣም። በፍርድ ቀን ነው ያለን ማን ነው? መጽሐፍ ቅዱስ። ከራሳችን ምንም አላመነጨንም። ያው የተለመደው የኛ ሀገር አጠቃቀስ አለ። ማን የነገርን ይሄን መጽሐፍ ቅዱስ? እናንብበዋ፣ እናንብበው። ትንቢተ ሚልኪያስ እናነባለን። ትንቢተ ሚልኪያስ ላይ አንብቡት፣ ኤልያስ መቼ እንደሚመጣ የሚናገርበት። ሁሉ ነገር ማውራት ያለብን በጥቅስ ስለሆነ የት ላይ ታገኙታላችሁ? ትንቢተ ሚልኪያስ ላይ ምዕራፍ 4:5 ላይ እነሆ ታላቅና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋል። ምኑ ሳይመጣ? ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ማን እልክላችኋለሁ? ነቢዩ ኤልያስን እልክላችኋለሁ። ታላቁ ነው የሚያስፈራው ማለት ነው ዕለተ ምጽአት። ጥሩ። ከኤልያስ በፊት ደግሞ ማን ይመጣል? ሐሳዊ መሲህ። አሁን ሐሳዊ መሲህ መጥቷል ቢኒ? መች መጣ? መሲ 66 ኦርደሩ እኮ ነው ያበላሸችው እኮ ጀማለች፣ ኦርደሩ ነው ያበላሸችው። በነገራችን ላይ ኤልያስ ይመጣል አለ እንጂ ኤልያስ ብቻ ይመጣል አላለም። በነገራችን ላይ ያስፈልጋል። ዛሬ እኮ ላይቭ ላይ ቢኒ ናየውት ቢል አንድ ሰው ዘማርያም የለም ማለት ነው። ዛሬ ቢኒ በጣም እንትን በቲክቶኩም በዩቲዩብም ዛሬ ቢኒ ሲያስተምር ነበረ። ዩቲዩብ ላይ አይቼው ነበረ። ቢኒ ነበረ ማለት ቢኒ ብቻ ነበር ማለት ነው። መጽሐፍ ቅዱስ አይናርቅ። በጌታ ትንሣኤ ጊዜ ስንት መላእክት ነበሩ? ሁለት ነጫጭ ልብስ የለበሱ መላእክት በግርጌ ነበራ ሲተቀምጡ ነው በሌላ የማቴዎስ ወንጌል ላይ። የዮሐንስ ወንጌል ላይስ? ይሄ ማርቆስ ወንጌል ላይ ማን ነው? የሉቃስ ወንጌል ላይ የምናገኝ። የማቴዎስ ወንጌል ላይስ? የእግዚአብሔር መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ የሚል የእግዚአብሔር መልአክ ታይቷል። መልአክ ስንት ሆነ? እዚህ ጋር አንድ እንደተናገረ ተነስቷል እንጂ በዚህ የለም ማለት። ስለዚህ አንዱ መልአክ እንዲህ ብሎ ተናገረ ማለት በግራ ያለው በግርጌ የተቀመጠው መልአክ የለም ማለት ነው። ስንት መልአክ ነው የተገለጡ በትንሳኤ? ሁለት። ማቴዎስ ላይ የተናገረውን መልአክ ጠቀሰና የእግዚአብሔር መልአክ ከሰማይ እንደወረደ ታላቅ የምድር መናወጥ ሆነ አለ። አንድ መልአክ ብቻ ነው ወረደው ግን አላለም። የሉቃስ ወንጌል ስናነብስ ሁለት ነጫጭ ልብስ የለበሱ መላእክት። ስለዚህ በጌታ ትንሳኤ የተገለጹት ሁለት ናቸው? አንድ ናቸው? ሁለት ናቸው።
ማቴዎስ የተናገረው መልአክ ሕያውን ስለምን ከሙታን ተመካከል ተፈልጉታላችሁ እንደ ተናገረ ተነስተዋል እንጂ ያለው መልአክ ገለጸ ቢኒያ የተናገረው ዘማርያም ይለ ማለት ነው አየህ ቢኒ መጽሐፍ ቅዱስ መራት ምን ያክል እንደሚጠቅም ምን ያክል አሁን እንግዲህ ተወቀ አሁን ይሄን ሁሉ እየጠቀስኩ ያለው ተመልከት ከመጽሐፍ ቅዱስ አንድ ነገር አልወጣንም አንድ አልወጣንም አንድ አንድ ክስተት እንዴት አግመረት እንዳለብን አንድን ክስተት በጌታ ትንሳኤ ወቅት ተነስተው ብለው የተናገሩት መላእክት በዛታቸው ስንት ነው? ሁለት ነጫጭ ልብስ የለበሱ መላእክት በራስጌና በግ ተቀምጠው ይላል። ማቴዎስ ወንጌልስ የእግዚአብሔር መልአክ አስመስሎ ወደ ታላቅ የምድር መናወጥ ሆነ። ስንት አረገው ደግሞ እዚህ ጋር አንድ ሆነ። የእግዚአብሔር መልአክ ታይልማ መልአክ ነው የሚለው አንድ መልአክ ሲሆን ብዙ ቁጥር ምን አለ መልአኩ? እንደውም ድንጋዩን ማን ያከማልልናል? ያን የመሰለ ትልቅ ድንጋይ ብሎ ሴቶች ሲፈሩ አንከባሉ መልአኩጭ ብሏል። ስለዚህ በጣም መጠንቀቅ ያስፈልጋል መጽሐፍ ቅዱስ ይተረጉማል። ስለዚህ ከኤልያስ መምጣት በፊት ማን ይመጣል? ሐሳይ መሲህ። ማን ይነገር መጽሐፍ ቅዱስ አሁንም አልቀባጠርንም። ምኑ ጋር ነው መጽሐፍ ቅዱስ የምናነበው? ይኸው እንዲህ ይላል ላንብብላችሁ ማቴዎስ ማን ነው ይቀርታ ራእይ በደንብ ላንብብል 11 1 ላይ ኤልያስ መቼ ኤልያስ እና ሄኖክ መቼ እንደሚመጡ ነው የምንነጋገረው ራእይ 11 1 ላይ በትር የሚመስል መልአክ ለኔ ተሰጠኝ ራእይ ዮሐንስ ምዕራፍ 11 ቁጥር 1 ላይ በትር የሚመስል መልአክ ለኔ ተሰጠኝ እንዲህም ተባለልኝ ተነስተ የእግዚአብሔርን መቅደስና መሠዊያውን በዚያ የሚሰግዱት ለክ በመቅደሱም ውጪ ያለው እድሞ ለአሕዛብ ሰጥቷልና ተወው አትለቀው እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል ሐሳይ መሲህ ሐሰተኛው ክርስቶስ ማለት ነው በምድር ላይ ስንት ዓመት ይቆያል ማለት ነው 42 ወር 3 አመት ከ6 ወር ማለት አይደል? ምን ይላል? የተቀደሰውን ከተማ ምን ይላታል? ይረግጧታል። ይቀጥላል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። ለስንት ምስክሮቼ? ለስንት ይላል? ለሁለቱ የጀማነሽ ሰጥ ከዚህ ተጀምራለ ቢኒ እነዚህ በመድር ፊት ጌታ በእነዚህ በመድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል ጠላቶቻቸውን ይበላል ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል ይቀጥላል እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው ምን በሚናገሩበት ዘመን ትንቢት ይናገሩ ዘመን እሺ ኤልያስ ከመጣ ከሆነ አንደኛ ብቻውን አይመጣም ሁለት ወይራ ይተባሉ ሁለተኛ አሁን ዝናብ እየዘነበ ነው አይደለ እነሱ ግን ሲመጡ ምንድነው ዝናብ እንዳይዘም ሰማይን ሊዘጉ ምን አላቸው ልጣውን አላቸው ይሄ ስታናቸው ይሄ ብቻ አይደለም ውሃዎችንም ወደ ደም ይለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው ይቀጥላል ቁጥር 7 ላይ ቢን ይሄድልኝ ምስክራቸውን ከፈጸሙ በኋላ ያ ማለት ሰማት ከሆኑ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል ያሸንፋቸውማል ይገድላቸውማል ማንን ሄኖክንና ኤልያስ እነዚህ ሁለት ወይራዎች ብሎ አንድምታው ላይ ሄኖክና ኤልያስ ይላቸው በድናቸውንም ይላል አስከሬናቸውን በታላቂቱ ከተማ አደባባይ ይተኛል ሐሳይ መሲ ጴጥሮስ ማን ነው ሄኖክንና ኤልያስን ይገላቸው ልክ ሲገላቸው በድናቸው እንዳይነሳ ቁጭ ያረጋል አይት ኦርሩን አይታ መጀመሪያ ማን ይመጣል ሐሳይ መሲ 42 ወር ከረግጣቷል ረባክሽ ጀማነሽ ረባ በፈጠረሽ መስሚ ከሆነ የሚመጡት ሁለቱ ወይራዎች ሄኖክና ኤልያስ ናቸው እሱም 42 ወር ያ ማለት 3 አመት ከ6 ወር
ከተማይቷን ረግጦ ሀገሪቷን ኢየሩሳሌምን ረግጦ ሰባቱ ራሶች የተባሉት ሰባት ከተሞች እስራኤልና ኢራንን ጨምሮ ሐሳይ መሲህ በኋላነት ቀድም የሚቀበሉ ሀገራት መስክሩት ምልክት ካረገ በኋላ ነው ኤልያስና ዮኖክ እሳት እየተፉ ትክክለኛው ክርስቶስ እሱ አይደለም ብለው የሚሰብኩት ከዚህ በኋላ ይገላቸዋል። ስለዚህ ከዮኖክና ከኤልያስ ቀርቦ የመጣው ማን ነው? ሐሳይ መሲህ። ስለዚህ ኦርደሩን አየን ማለት ነው። ቢኒ መጀመሪያ ማን ይመጣል? ሐሳይ መሲህ ያስታል በመልክት በሐሰት ምልክት ተአምር ምልክት ያረጋል። ሄኖክና ኤልያስ መጥተው ያቀኑናል እንዳትሰናከሉ ትክለኛ ክርስቶስ አይደለም ይሄ እንዳትጠፉ ብለው ይመክራሉ ይዘክራሉ። ከዚህ በኋላ ምን ይመጣል? ይገላቸዋል። መጽሐፍ ቅዱስ ያነብብን ያለ ነው። ይገላቸዋል። ከዛስ በድናቸው ምን ያደርጋል? በታላቂቱ ከተማ አደባባይ እርሷም በመንፈሳዊ ምሳሌ ሰዶም እና ግብጽ የተባለች ደግሞ ጌታቸው የተሰቀለባት ማናት? የተሰቀለባት ጌታቸው የተሰቀለባት ማናት? እሷ ኢየሩሳሌም። እሺ ቁጥር 10 ላይ ሄኖክ ነኤልያስ በመናውቃለን። ቁጥር 10 ላይ ሄድልኝ። እነዚህም ሁለት ምን ይላል ቢኒ? ነቢያት አይታ ሁለት ወይራዎች የሚለው ተረጉማል። ተረጉምም አሁን ተረጉም ሁለቱ እነዚህም ይላል። ስለምን ያወራ? ከላይ ሁለት ወይራዎች አላቸው ተረጉማቸው። ወይራዎች ሲባል አይ ሁለት ግለሰብ ሊሆኑ እኮ እንዳንል፣ እነዚህም ሁለት ነቢያት በምድር የሚኖሩትን ሁሉ ስላሰቃዩ በምድር የሚኖሩትን በእነርሱ ላይ ደስ ይላቸዋል፣ በደስታ ይኖራሉ፣ እርስ በርሳቸው ስጦታ ይሰጣጣሉ። ከሶስት ቀንም ተኩል በኋላ ከእግዚአብሔር የወጣ የህይወት መንፈስ ገባባቸው፣ በእግሮቻቸው ቆሙ፣ ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ይላል ምን የሚል ድምፅ መጣ? ወደዚህም ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። የእግዚአብሔር ስሙ የተመሰገነ ይሁን። ይሄ ነው ጥቅሱ። እነዚህም ሁለት ነቢያት አይደል? ቁጥር 10 ላይ በግልጽ እኮ ነው። በቃ የተቀ ሁለት ነቢያት ኤልያስና ሄኖክ። ታዲያ ምንድን ነው ያሸነው? እኛ ቢኒ ከላይ እኮ ምዕራፍ 11 ቁጥር 1 ጀምሮ ስታነብ ራሱ የመራህል ይመጣል ይተረጉማል። ሁለት ወይራዎች እነማን እንዳላቸው ሁለት ሐዋርያት አላለም? ከሐዋርያት መካከል አለም አይመጡት። ሁለት መላእክት አላለም? ከመላእክት አለም አይመጡት። ሁለት ነቢያት። እግዚአብሔር ይስጥልኝ። ቃለት ያሰማልን። እንግዲህ በጣም ተጠቅመናል። በጣም ጥሩ ውይይት፣ ጥሩ ትምህርት ጊዜ ነበር። ቃለት ያሰማልን። ዲያቆን ዘማርያም ከልብ ነው የምናመሰግነው። እንደው ብዙ አደከምኩና በመጨረሻ እንደዚህ አይነት ነገሮች ሲሰሙ መቼም አንባቢው ያስተውል ጆሮ ያለው ይስማ እያለን ነው። እንደነዚህ አይነት የዞረባቸው ሰዎች በየዘመናቱ ሲነሱ እንግዲህ አሁን ነገ ትዝታውና ቀለሜም እኔ ሁለቱ የወይራ ዛፍ ነን እኛንንም ሊሉ ይችላሉ። ነገ የሚነሱ ብዙ ነገሮች ስላሉ ማለት ነው። እና ዞሮ ዞሮ ትውልዱ ምን ትላለህ? በእውነት ትውልዱን ምን ትመክራለህ? እችን ለሁለት ለሶስት ደቂቃ አውሳንና ምከረንና ለዛሬ እንጨርሳለን። ቃለ ሕይወት ያሰማልን። ምክር እንኳን በአንተ አይሻልም ቢኒ? እኔ ሁለት ሰዓት አወራሁ የመጨረሻ። እሺ ለመታዘዝ ምንድን ነው ቢኒ? እንዲለዩት አሁን ከጀማለሽ የሚባሰ ሰው ስለሚመጣ፣ ከነ ቀለም የሚባሰ ሰው ስለሚመጣ፣ ከነ ተማሪያ የሚባሰ ሰው ስለሚመጣ እንዲለዩት ማለት ነው። አዎ ልክ ብለሃል። ፌስቡክንም ትክክል። ምንድን ነው ቢኒ መሰለ፣ ምን ትረዳለን ከዚህ? አሁን እውነት መልሱን ስትሰማ ራሱ በቃ መልሱ እንዲሁ ስትሰማ ኦርቶዶክሳዊ ምላሹን በራሱ ስትሰማ፣ አሁን ከራሳችን አለም ያቀና ነው፣ እሷን ለመቃወም አይደለም ያወራ ነው። ሁሉ ነገር በምንጭ ነው ያወራ ነው።
هونت ست ست سامو مرسون راسو هو بلا إمكان من عينة الزكت أتمنى هل تدنك با أرثوذكساي أمنة تحجن النساء عند زينة كبار نقرسي مدى صوتك التعنون انتيك زماريم كيتم ما لمدهم يبي ترسيان تورتنا باني بدك كاماو انتي مرسا كارلا ليك عونتو بيستمرونو سندقوديو تايوان كلن يوتشو ممرون يوتشو بات عام بزوية تماروتي بيتخليك عن بيتانة تلوط ما سنت قوديو دايون ارهو مياس بلقونا بوانت من قوديناتكو مياس سنينو دمور اسوان دواكي عرقا تاكلا بيتاكنات قبتان تافتان كونا باكاچو ملسون بلان ارا باكش كازي بلتا ما تفاتل اندي تي كرسوسي ميلون يتاو السنو بلان كازي بوغالا من سلام عريم بالتورا سلتا وهدو من تكمل كازي بوغالا بكرسوس ما ندرى تربتن بزي سملاينا وتملسان توهدونا من تامنو ما بيتي ماري من يرقى سلزي كرسيانوش مسارتاتشن عنتو عندنا بيني مكرولا كلو وداسي ماري من داويتن بامدقى بس كلوتا بيتكا إيهن زمن بوقت عم تشكر بأمنة عم تشكر بزعوت عم تشكر فتنا ويا كبرة دياكو مرحان وادما سمتا وكونا يدرسانا اتشي ممبر لك عندوكت ممبروال اباك نقزيرو يتمارا منافق ستا ونا تكونو لمسال يتمارا منافق سيقتما يتمار ليكي ودوال عاريوسيني مسال كبار منافق سيقتما أثناء توسي مسألة ليكي أود ألوى نستروسني مسألة كبار رقوم من منافق سيمتا إروسي مسألة يحمرت مدشة أود ألوى أخوان قتل كاشانو بك أندو لأندو مسألة يمشلون ملجانو زاري يتكراكنا يمدقل وارنة مال لجاة مال لميلال دمو أندو لأندو مسألة ليجالة إنيا قرام بيجيشونو يكربار سلزي يالة أمنت إكزير دس مسألة يتحجال وداسي ماري من سألي داعي تبدك إيه يزوتر مكري خولة تينيا إباكاتشون بتلي حقا مستيقال لاتشو عد أقاباتشو بيترشيني اللي سنباشي تقبتلتشو تامارو إني ويتش حقا نمرو المتول سووش دمو يوتيوب لي اللي إني ديهاكو مرانو عدماز إني ديهاكو مرق على بغاز إني ديهاكو نهينو كايلي ينا باقاو لكيدان بزو بيترشي إني يوبان رو بات عمي ميقربو سباكيان يتبلا اسمكتاچو اباكاچو روش سمواچو ميگرمه بيني يديرو درو يزاري 10 20 عامت منام بفيت بتام ديرو يسبكاو يينو كايلي اسمكتال يا يوحنس ونجي ترغامي 14 منام كفل يال يوتيوب لا يال كمراف 1 جمرو مجمرا قالن بلولو يسطبت يترغامي يال اسي سونتا كاتاكاتو تمرتو وردو كريستيانوچ أنا كنت أقول مثلا بيني ما هو رأي سبكة المودان بس أقف هنا كل زمان ما هو رأي سبكة أو مدرك لا يقوم عند سو بعونة تو عند عند سو أكرا يمسك أكرا يلمس ستلو سو لكن يزاري سباق يمر يلبيني نكني على سو أي أنت بس وتو ستنا كيود على سو أي نوع نسات أنا تمرت فيديو لا نسات أنا بترك كل تمرت مسات عند سو سنسو تمسوني مسا مونجا سو ما هو رأي سبكة يود አሁን ተነስተመደክ ላይ ስለ እግዚአብሔር ስለ ስላሴ አንድነት እና ሶስትነት ከመተናገር ቆመ አንዳንድ ውለታ ውለህለት ምቀኛም ይሆንብ ሰው የለም ስትል ልክና ንገርልኝ እስቲ በደንብ ንገርልኝ በደንብ ይላል ማህበራዊ ስብከት ይወዳላ ሰው አይት ትምርቱ ራሳው እነ ጀማነሽ አጅሬ የኛን ደክመለት ነው በዚህ ሹልኩ ገባው እንቅልፋችን አዩት አጠቃላይ ሰው ማህበራዊ ስብከትም ይወዳው ኑሮ የከበደባችሁ ፊቷን ያዞረችባችሁ ስራታችሁ ምትገላቱ ይዛሬ ሰባኪ ግን ደስ ይላል ሰው ማህበረሰብ ከት ይወዳል ሰው እንዴ አሁን ቁጭ ግሩ ቁን ሰባኪያን ራሱ ያደከመናችሁ ያለ ነው ቆኛ ነው የሚያስጠቅ ሰባኪ ነው ምንፈልገው ማህበራዊ ጉዳይ የሚሰብክ ሰባኪ ነው ምንወድ ስለዚህ ምን አረጉ ማንበብ አቆሙ ሰባኪያኖቹ አሁን ማን ይመለሳል ለጀማነሽ ከባድ ጠይቆ አይደለም ግን ማን ይመለሳል ዝምዝምጸጥ ህዝቡ ከሰርቆ ይጠረገልን ያለው እኛ ምን ወደ ማህበረሰብ ከተነው
ሰውን ነው ይገባና እስቲ በእናታችሁ እንደዚህ በቃ ስንሽ በቃ እስቲ የሆነ ቃል ነገሩኝ እስቲ በእናታችሁ በጣም ጨንቆኛል ምናምን ማህበረሰብ ከተመለጠ እና ስለሉ አሁን ስለ ኑሮ ውድነት የሚያወራ ሰዎች በጣም ምንወደው ስለ ዋጋ ግብሸት የሚሰብክ ሰው በጣም ምንወደው ስለ ሚስጥረ ስላሴ ካስተማረ እንቅልፋችን ነው የሚመጣው ስለ ክርስቶስ የባህሪ አምላክነት ከሰበከ እንቅልፋችን ይመጣል የጀማነሽ ትምርቶቿ ክህደቶቿና ትክክለኛ ኦርቶዶክስ አይምላሽ በሰጠቆ ሰው ይተኛል እ ግን ራሱን በዚህ የሚያስጨንቃችሁን በሱ ጣሉት ብለ ብትጀምር በቃ ሰው የለም ዛሬ እንደዚህ ሆነባችሁ በቢሮ ሰው የሚያሰቃያችሁ እንደዚህ ከዛ አንገቱን ቀና ያረጋል እኮ ስብከት ላይ በለው በለው በደንብ አርግ ነገር ላይ በእናት ዛሬ በደንብ ነገር ላይ ምን ለማለት ይሁሉ ያነሳሁት ከማህበራዊ ስብከት ውጡ ትምህርት ተማሩ በነገራችን ላይ ድሮ ምን ይደረግ ነበር መሰለ ቢኒ ቤተክርስቲያን ምታረገው ትምህርት ነው የምትሰጠው ትምህርት ነው የምትሰጠው ከዛ ሰውም ያደርጋል ወደ ስብከት ይቀይራል ወደ ህይወት ይቀይራል ሰውንም ይቀይራል ቤተክርስቲያን የሚሰጠው ትምህርት ነው ስብከት አይሰጥም ገለተ ከላይ ነው ትማራለ አለቀ ትወጣና አንተ ወደ ቤት ስትሄድ ተክልዬ 22 አመት በሁለት እግሩ አንድ 7 አመት በአንድ እግሩ ከቆመ 29 አመት ማለት አይደል 29 ደቂቃ መቆም ማለት ታዲያ ጸሎተኛ ነኝ ብለ እንድታስብ ያደርጋል ወዴት ቀየርኩ ማለት ቢኒ ወደ ስብከት እዛ ትምህርት ነው የሚሰጠ ቅዱስ ቂርቆስ የ3 አመት ህፃን ነው እናቱን የጎተተ እሳት ውስጥ ንግባ አይዞሽ አትፍሪ እናቴ እትፍሪም እሜ እባክሽን እናቴ አትፍሪ ነይ ወደ እሳቱ ነበልባለ እሳት አትፍሪ ወደ ቤት ሲገባ የ3 አመት ህፃን እንኳን እናቱን ለሰማዕትነት ክርስቶስን ላለመካድ በእሳት ተቃጠለ እንጥፋ ግድ የለም እያለ እሳቱ ሲከተል ነይ እንቃጠለ ክርስቶስን ዋጋ እንክፈል ሲል እኔስ ምን እያረኩ እንድል ያረኩ ቤተ ክርስቲያን የሚሰጠው ነገራችን ትምህርት ነው እናውራም ካልን ማለት ነው በትክክል ቢኒ ወደ ስብከት የሚቀየረው ማነው ሰው ነው ራሱ እንዲያያረገዋል አሁን ግን ሆኖ ተገለበጠና ሰው ስብከት ይፈልጋል ቤተ ክርስቲያን ተቋሚ ትምህርት ከዛ ወደ ህይወት የምትቀየረው ነው እናንተ ነው ዛሬ ግን ያስተማሩ ሰባት ገብቷል ራሴን ያየሁበት አይደለም ትምህርት ለተሰጠው ወደ ህይወት ተረጉመዋል ስለዚህ የነ ጀማነሽ አይነትም እንዳልከው ከዚህ ከበደም ነገ ጠይቂ ሲመጣ ለመዳን ከፈለገን ትምህርት እንውደድ የውስጣችን ብሶትና ቁስል ምናገር ሰባኪ እየፈለግን ቀፎንን አንቀር እንደ ጀማነሽ አይነት መናፍቅ ሲመጣ መታስቆሙ ተስተማር እስከመቼ ቢኒ ላይቭ እየከፈተ እንደዚህ ያስተምራናል እስከመቼ ወዚህ እንታደጋለን ነገ ኮንዲ መማማር ኮላ ይቻል ይችላል እኮ ወደሚቀረው ቤተክርስቲያን መማር መጻፍትን ማንበብ ሊቃውንትን መጠየቅ ሰንበት ይገብቶ መማር ያስፈልጋል ያለበለዚያ ባክ ጀማናሽን ታትና ምን ንቀያታሉ አትበል ብዙ ሰው እየጠረገሽ ነው ያለችው ታው አንዳንድ ሰዎች በቃ ዝም ብለዋቸው ምን አገባ እንዴት ምን ዝም ምንላቸው አንተ አትሰናከልክ ማለት ሌሎች አይሰናከሉ ማለት ነው ቢኒማች ሄደ ቁጭ ብሏል ከዚህ እኮ ነው ያለው መጀመሪያሽ ተከትሎ ሄደ ግን ቢኒያም አልተሰናከለ ማለት ላሱ አይሰናከለ ማለት ነው እንዴ ስለዚህ አደራችሁን ክርስቲያኖች ትምርት እንውደድ ሁለተኛ ሰው ተከታያ ነው እችን ለማስተላለፍ ነው እግዚአብሔር ይስጥልኝ ቃልዎት ያሰማልን ዲያቆን ዘማርያም አሜን አውሮ ያሰማል እናመሰግናለን እንግዲህ እንደተለመደው በጸሎት ተዘጋለንና እንጨርሳለን መቼም ቃልዎት ያሰማልን ብሉን ሁላችንም እንግዲህ ጸልየልን እንጨርሳለን ማለት ነው
ነው ጋኔ ዘጋውት ቆይ ሄሜ ዘጋ ዘጋውት መስበይ ወይስ አንተ ጋኔ ተዘጋው ኦኬ በዚህኛው መጥቷል ዘጋብ መሰለኝ አዎ እሺ በዚህኛው አለን እሺ ኦኬ አልሰማኝም ነበር እሺ በጸሎት ተዘጋልን አለ ደቆን ዘማርያም ጨርሰናል ቲክቶክ ላይ መጥቷል ባጭነን 3 ጊዜ እና ማተ በስማ ወልዶን ፍስክዶ ሳዶ አምላካሜ በስማ ወልዶን ፍስክዶ ሳዶ አምላካሜ በስማ ወልዶን ፍስክዶ ሳዶ አምላካሜ አነሳስተ ስላስጀመርከን አስጀመርሳስፈጸምከን እናመሰግናለን የተማርነው ትምህርት 30 60 100 ያማረፈ እንድናፈራበት ቆርቦ ከመርከስ አምኖ ከመካ ተሰብስቦ ከመበት እንድትታደገ ሁላችንም ከነማተባችን ለክርሞት እንድታበቃን ለጠፉት መንበደስ ለካዱት ምረትን ለተፈቀመገቡ ተነካሪ ሰላም ያላጡ ሰጣ ሰላምን ሰጣቸው ዘንድ ለሞቱት ነፍሳቸው ተመረ ዘንድ የሁላችን መሸሸራሳ ሳምርልን ዘንድ ቅዱስ የሆነውን ስምህን ከአሜትና ከሽንገላል ተደያ እንደበታችን እጆቻችንን ዘርግተን በሰቀለ ህሊና በአንቃዶ ልቦና እንዲያልን ጠርሃለን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስት ትምጣ ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛ በደሉን ይቅር በለን ዘንድ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል ምስጋና ለዘላለም በቤታችን ቅድስት ድንግል ማርያም ሆይ በመላኩ ቅዱስ ገብርኤል ሰላምታ ሰላም ልሻለን በሐሳብሽ ድንግል ነሽ በስጋሽ ድንግል ነሽ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን መሰረልን ዘንድ ለዘላለሙ አሜን ክብር ምስጋና ይሁን አንድ አምላክ ለሆነ ለወልድ ለመንፈስ ቅዱስ ለአንድ አምላክ ይገባዋል ዛሬም ዘወትርም ለዘላለሙ አሜን ከልብ እናመሰግናለን እንግዲህ በብዙ ድካም አብረን ስለነበር ከልብ እናመሰግናለን እንግዲህ በሌላ ሐሳብና በሌላ ጥያቄ ደግሞ ለመወያየትም ለመነጋገርም እንግዲህ ሁላችሁንም በፍቅር እንጋብዛለን ከልብ ነው የምናከብራችሁ እንግዲህ ለሶስት ሰዓት ሶስት አብራችሁን ተመረጣችሁ አሜን አሜን ከልብ ነው እናመሰግናለን በጽሁፍ እናረጋትና አሁን የመለስ ነው መልስ ያመለጣችሁ ሰዎች ካላችሁ በክፍል እናረጋትና በፌስቡክ ላይም ፖስታት አለ ድንገት የመላጭ ሰዎች ከነ ማስረጃው ስላለ አሁን ጥቅሶቹን ያላያዛችሁ መረጃውን በተለየ ውጭ መዛግብቶች ተጠቀሰው እንዳለ ከነ ምንጩ ስለምን ፖስተው የመጻፉን የጻፉን አባት የተሰጠበትን ትምህርት ርዕሱን ጭምር የክፍለ ዘመኑን ጭምር ስለምን ፖስተት ያችን በክፍለ ይወሰድነን ኖታችን ቡክ ላይ ወይ ደግሞ ኮፒ ፔስት ያረግን እያነብለሉ ሰው ሼር ያረግን ላመለጠው ሰው በንባብ እንኳን እንዲረዳ ያረግን በማስረጃ ማውቃለብን ድንገት አሁን ላይ ያመለጠው ሰው ካለ በዛ መንገድ እንዲማር ፌስቡክ ምንድን ነበር እንግዲህ ለህዝቡ አንተ ወተናገር ቢሆን ነው ዘማርያም ዘለቀ ነው የሚለው በራሱ ነው ያለው ፌስቡክ ላይ የምቤታችን ስለ ፍቅሩ ላስል ያለበት ነው አለ ከልብ እናመሰግናለን መልካም አሜን እሺ ወንድማችን እንግዲህ ከልብ እናመሰግናለን አንተን የሚጠብቅልን እግዚአብሔር አሜን ሰላም ሁሉ ለኔ ከሰጠለ
እሺ ደራደርሽ ይቻ